ኢትዮጵያ ውስጥ በብዙ ኢንዱስትሪዎች ፒዮነር ነው በባንክ ሃይላንድ እና የታሸገ ውሃን ኢትዮጵያ ኢንትሮዲስ ያደረገ ነው ኤስፐሪን ባንከር ነው ሀ አመት እንደዚህ ብታየን እንደዚህ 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 መጣን ትንሽ እንደዚህ ቆየን ከዚያ እንደዚህ ነው ከዚህ አሁን የሚመልሰን አንድ ነገር ያስፈልገዋል ብዙዎቻችሁ ስጠይቁን የነበረ እንግዳ በቃ ነ ህይወት ውስጥ ትልቁ ከባት ስራ ኤንተርፕነር መሆን ነው ዘላለም መኖር ይቻላል ሳይንሱ ደግሞ መቷል እሱ አወዛጋቢ ከሚባሉ የቢዝነስ ሰዎች ውስጥ ግንባር ቀደሙ ነው የኢትዮጵያን የባንኪንግ ኢንዱስትሪ ቀይሯል ተብሎ የሚታሰብ ሰው ኢትዮጵያዊ ኢኮኖሚስት ና ስራ ፈጣሪ ነው ከአሊባባ ጋር የነበረ ነገር እንዴት ሆነ ሁሉ ነገር በስሎ ምን ብሎ ታሪክ ሁሌ ራሱን አይደግምም አይተን የማናውቀው ነገር ይመጣል ላይፍ ኢንቨስት አታረግበት የምታገኘው ነገር የለም የማትማራቸው ነገሮች አሉ ህይወት ውስጥ ኑሮ ብቻ የሚያስተምርህ በእኔ ኑሮ አብሶ ይኖ ያላየሁት የተራራ ጫፍ የለም ያልገባሁበት ገደል የለም እስር ቤት ማለት ማከላዊ ትልቁ ነገር ያልፋል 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 እንደሚያልፋ ንርሳ ምን ያላለፋል ጥሩም መጥፎ ሶ የመከራ ጊዜ ይመጣል ይሄዳል በአገር ህይወትም ሶ ተስፋ መቁረጥ የለብንም። አሁን የምናየው ላይ ቆመን ከዚህ አልፈን ሆራይዘኑን ማየት ካልጫን ሆፕ ታጣለህ ያ ማለት ደግሞ ያው መሞት ማለት ነው የመጨረሻው ጨለማ ቀን ይነጋና ይሄዳል ያ ብርሃን ደግሞ እንደገና ይጠፋል አክሴስ ሪል እንዳለ ሁሉ ነገር ነው ግል ያወጣው የእኔ የምትላቸው ክፍተቶች ምን ነበሩ በአንተ በኩል ቀላል ነው ሰላም መሪዎች የዛሬ ፓርትነራችን ማስተርካርድ ፋውንዴሽን ነው ማስተር ካርድ ኢትዮጵያ ላይ ትልቅ ስራ እየሰራ ነው ያለው በ 230 ወደ 10 ሚሊዮን ስራዎች እንዲፈጠሩ እንቅስቃሴ እያደረገ ያለ ፋንዴሽን ነው ከኛ ጋራም ይህን ስራ እየሰሩበት ያለው ምክንያት የስራ ፈጠራው ኢትዮጵያ ላይ እንዲስፋፋ መሪም ብዙ ስራ ፈለጠራ ላይ ብዙ ኢንፎርሜሽን በመስጠት በማስተማር ላይ ይገኛል ከኛ ጋር አንድ ላይ ሆነው እየሰሩ ነው ያሉት ወጭና ጊዜያችሁን ስለሚቀንስ አገልግሎት ልንገራችሁ እሺ ደሊቨሪ በብዙ ዶክመንቶች ፓርሰሎችን አዲስ አባ ውስጥ ዴሊቨር እናደረጋለን ለብዙ ደንበኞቻችንም ያንን ነገር ነው ያደረግ ነው ለምሳሌ አንዱ ሴክተራችን ባንክ ላይ ዘመን ባንክ አዋሽ ባንክ ኛ ደንበኞች ናቸው ለአዋሽ ባንክ የኤቲኤም ዲስትሪቢሽን ላይ የተለያዩ ዶክመንት ዲስትሪቢሽን ላይ አዲስ አበባ ውስጥ ከሳምንት ወደ አንድ ቀን ወጫቸው ደግሞ በ 5 ፐርሰንት ነው የቀነስንላቸው ይህን ደግሞ ለብዙ ባንኮች ኢንሹራንሶች ነ በዚህ ዘርፍ ላይ ዘርፍ ላይ ያሉ እቃና እና ዶኪመንት ዲስትሪቢሽን ላይ ያሉ ድርጅቶችን ተመሳሳይ ኢምፓክት ያለው አገልግሎት ያለን ኦንላይን እቃ ሚሸቱን ጨምሮ የእኛን አገልግሎት ሞር ኢንፎርሜሽን ለማግኘት ደግሞ ከስር በምናስቀምጠው ስልክ ኮሚኒኬት አድርጉን አመሰግናለን ለእርሚያ ስም ኳን ብለና መጣ ቆያችሁኝ እኔም እንኳ ደና መጣ ማለት ፈልጋለው በጣም ብዙ ጊዜ ተጠይቀናል ርሚያስን አቅርቡት ሩሚያስን አቅርቡት ሁሉም ፕላትፎርማችን ላይ ማለት ነው እኛንም እንግዶቻችንም ምም አኩሪያ ስዳ መጣ ኢትዮጵያ ላይ ብዙ ኢንዱስትሪ ላይ ገብታል ዘመን ባንክ ሃይላንድ ሌላም ሪል ስቴትም ላይ አክሰስ ሪል እነዚህ ሀሳቦች መጀመሪያ ኬት ተነሱ እና ኤክስኪሽንስ እንዴት ነበረ ዛኔ ለዛን ጊዜ እና ሌላው ደግሞ ቻሌንጅ እና ፖዚቲቭ ነገሩ በዛስ ጊዜ የምንነበረ ምንድ ፊል የምታደረገው ስለነዛ ብዝነሶች እኔ እኮ የእናንተ ጥያቄዎች የሆነ እንትን ይመስላሉ ተራ ጥያቄ በአንድ አረፍተ ነገር መጽሐፍ ነው የምጠይቁኝ አሁን የጠየቀኝን ሰምተ ሶስት አራት ጥያቄ በጣም ሰፊ ናቸዋ እንግዲህ ያው ከመጣ ነገር እናውራ ሶ የመጀመሪያው ጥያቄህ በምን አስበህ ነው ቢዝነስ ውስጥ የምትገባ ነው ለምን ኦር ሳምንግ እንዳልኩህ እዚህ አገር እስክመጣ ድረስ እኔ ባለሙያ ነኝ ፕሮፌሽናል ነኝ በህልሜም በሆነም ቢዝነስ አስብ አላውቅም እዚህ ስመጣ ይሄ የተገደደ ኢንተርፕርኖር እዚህ ቦታ መሆን ስላለብኝ ተቀጥሬ መስራት ስለማልችል ቢዝነስ ውስጥ ልግባብ እየገባው ግን የእኔ ባክግራውንድ ከወልስትሪት ስትሪት ምንድን ነው በአለም ደረጃ ኢንቨስትመንት አማካሪ ነኝ ሶ አይኖ አንድ ነገር አይቶ ሪስክ አናልስስ ፖቴንል አናልስስ ምን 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 ሶ ኢትዮጵያ ስለመጣው አሁን ኢንቨስትመንት ሜኪንግ ዲሲን ሜኪንግ ፕሮሴሴ ያኔና አሁን በጣም የተለያየ ነገር ነው ቢካ የተለየ ዲንት ስ ኦፍ ላይፍ ያኔ ኢትዮጵያ መጣለው ስላልኩ ቢዝነስማን መሆን አልፈልግም ተገድጃለሁ ሶ እንደ ማንኛውም ቢዝነስ መነሻ ገበያ ጥናት ነው እኔ በዚህ ነገር ጎበስ ስለሆንክ ትርጉም የለውም ገበያ ከሌለው እጀ ላይ የሆነ ነገር ስላለ ገበያ ከሌለው ልሸጠው አልችልም ሶ ያኔ እንዳልኩህ ኢኮኖሚውን ነው በአጠቃላይ ያስጠናውት እዚህ ሲታይ እዚህ ሀገር ስመጣኔ የኢትዮጵያ ኢኮኖሚ አራት ቢሊዮን ዶላር ነበር ከኒ ማጀን አንድ ፕሮጀክት እኮ ነሱ ነው ሆል ጂዲፒ የኢትዮጵያ የዛሬ 28 ዓመት አራት ቢሊዮን ዶላር ነበር አዲስ አበባ ገና የአሁኑ ከተማ ምን አትለያትም እንዴ ከተማ ውስጥ ያለው ሰው ሁሉ ይታወቃል ሁሉ ሰው የሁሉን ሰው ታርጋ ያውቃል ምናምን ማምን እየሰራ ነው ምናምን ይታወቃል ያ ማለት ሁሉ ነገር ለምን ከሶሻሊስት ነገር ነው የወጣ ነው ደርግ እኮ ኪዮስክ ነው መውረስ የቀረው ቤት ወርሷል መሬት ወርሷል ፋብሪካ ስለዚህ አሁን አስራ ሰባት ዓመት ታፍኖ የቆየ ፖፒሌሽን በጣም አድጓል አዲስ አበባ ሰፍታለች ቤት አልተሰራም ሪል ስቴት የገባውት መጣበት አለው በኋላ ን አይቸ ነው ቤት የለም ስናየው ፉድ ን ቨሬጅ ስ ቤሲክ ኒ ቨሎፒንግ ካንትሪ መጀመሪያ

ብራንድ ኔም ያለው ኮካ ፔፕሲ የለቀቁትን ቦታ ል ዝ ሮያል ክራም ኮላ ነበር ፍሪ ከእነሱ ጋር ተፈራርሜ እነሱን ይ ለለስላሳ ነው መጀመሪያ ላይ ውሃው ገባን በአጋጣሚ ሶ ከገበያ ተነሳው እቅድ አወጣው ገባሁበት እቅድ ላይ ፐርፌክት ነው ግን ያው ኦንግራውንድ እዚህ ሀገር ነገሮች ብዝነስ ቡክ ውስጥ የሉ በተለያየ ምክንያት ሆኑ ሶ እነሱን የመጀመሪያው ኢትዮጵያ ስመጣ ማኒፋክቸሪንግ ሳምንግ የራሴ ብዝነስ መስፈርቱ ይሰራል አይሰራም ብቻ ነበር ከዛ ውጭ የማስበው ነገር የለም ይሄን ሄድኩኝና ጨረስኩኝና ት ሲክስ የርስ ፋብሪካ ምናምንም ሰው ብዙ አልጣመኝም አክሰስ ካፕተልን ስጀምረው አሁን ስትራቴጂክ ነበር ፋይናንሽል ኢንፍራስትራክቸር ስቶክ ኤክስቼንጅ አሁን አሁን ይመጣል ህጉ አለ እንዲ እንዲያ ብዬ አሁን ስትራቴጂካሊ አም ቲንኪንግ ኢንፍራስትራክቸር ለብል የጎደለ ኢንፍራስትራክቸር ኖት a product አክሰስ ካፕተልን ጀመርኩ ብዙ ትግል ታለፈ ግን በነ አክሰስ ካፒታል አሁን እንዳልኩ የዚ የአክሲዮን ገበያ በር የከፈተው ምን አይነት ኢምፓክት ነው እሱ አንድ ሁለት ስንት ሼር ካምፓኒ ተቋቁሟል ስንት ካምፓኒ ሬጅስተር ተደርጓል ሰንት ሺህ ስራ ተፈጥሯል በቃ ሚሽኑን ሰራ ከዛ ሌላ ያንን ሁሉ ጥናት አስራ ሁለት ኢኮኖሚስት አምስት ሳንቲም አይከፈልም በየወሩ ለኢንቨስትመንት የሚሆን ሪፖርት ይወጣል ኦንላይን በኢሜይል ያኔ ገና ንት ነው በኢሜይል ይለቀቃል ግን አንድ ሺህ ኮፒ ኦፍ ኤቭሪ ሪፖርት አሳትማለሁ ናይስ ኳሊቲ ስ አርማክሮ ሪፖርት መቶ ምናምን ፔጅ ነው መንግስት እንደ መንግስት ቁጭ ብሎ ያነበዋል ግን ትልቁ ነገር ኢንቨስተሮች አሁን የሆነ መረጃ ሰጣለሁ እነዛ ኢንቨስተሮች ኢንቨስትመንት ዲሲዥናቸውን ትንሽ እንኳን እንዲቀይሩ እንዲያሻሽሉ ማድረግ ኳንቲፋይ እንዴት ነው የምታደርገው የዚህን ኢምፓክት ግን ምን እንደሆነ ይገባኛል ኢንፎርሜሽን የሌለው ዲሲዥን ሜኪንግ ባድ ዲሲን ሜኪንግ እናየዋለን ሶ ቀጥሎ አሁን ኦኬ አም ሄር ዝም ብሎ ገንዘብ መስራት ሊሆን አይችልም አሁን የማየው ነገር አለ ኦኬ ዩኖ እንትን ነው ፎርነትሊ እንግዴ ላኪ ተምር ይህን ነገር ሰርቻው እዚህ ስመለስ የሆነ ዩኒክ የሆነ ካፓሲቲ አለኝ ስኪል አለኝ እሱን እዚህ ተግባራዊ ያመረክ ስፔሻሊ የአንደርስታንዲንግ ምን አይነት ኢምፓክት እንደሚኖረው በዛ ገባሁበት ሶ የአክሰስ አክሰስ እሱ ነው ኢንቨስትመንትም ምን ግን ለኔ ትልቁ ነገር የአክሰስ ካፕታል ይህን ማርኬት ኢንፎርሜሽን ኖሌጅ አናሊስስ ማምረት ጀመረ በነጻ መበተን ጀመረ ቢግ ፐብሊክ ሰርቪስ ትልቅ ቫሊዩ የተሰራ ቆየን ዘመን ባንክ እንዴት መጣ ምንም አስብ አቁም እዚህ እየሰራ ነው ትዝ ይለኛል አንድ ቀን ባንክ የትኛው ባንክ እንደሆነ አልነግራችሁም ብቻ ዋና መስሪያ ቤት ስገባ አስር ሺህ ብር ማውጣት ነበረብኝ ግማሽ ሰዓት ፈጀ ብራንች ብዙ ጊዜ ከቢሮ ነበር ምናምን ይመጣልኝ በቃ ቤቱ ታፍኗል ከሰዓት ነው ሰው እንደ ገበያ ነው አንዱ አንዱ ላይ ኩፖን ምናምን እንዴት ነው ለምን በቃ ትልቅ ችግር አለ እንዴ መቶ ብር ያለውም ዲፖዚተር መቶ ሚሊዮን ብር ያለውም ዲፖዚተር እኩል ነው አገልግሎታቸው ማርኬት ኦፖርቹኒቲ ሶ ዘመን ባንክን ይዤ ስመጣ ዋን ብራንች ባንክ ብዬ ሳስብ ሰው ሊገባው አልቻለም ምን በአንድ ቅርንጫፍ እንዴ በመቶ የሚቆጠር ቅርንጫፍ ይዘንም ዲፖዚት አልበቃንም ውጭ ምንዛሬ አልበቃንም ምናምን ቢዝነስ ሞደሉን ሊያስቡትም አልቻሉ የኔ ግን አይአይደንቲፋይድ ከላይ ያለው ስሞል ማርኬት ሰግመንት 28 ሩል አለ ግን ስሞል ማርኬት ሰግመንት ዲፖዚቱንም ውጭ ምንዛሬውም ይሄ ፍሩሽካ ነው እነዚህ ልክ እንደኔ እየተበደሉ ነው ዎ ሰ ለእነሱ ለምን ባንክ አልከፍትም ኦር ኤኒባዲ ሰርቪስ የሚፈልግ ለዚህ ነው አንድ ብራንች ካለ ቴክኖሎጂ ኢንትሮዲስ ካረግን ያሉበት ከሄደን ለምን ነው ባንክ የሚመጡት ለምን ሰርቪስ ኢንዱስትሪ ለምን ነው ሶ ከአንድ ብራንች መሄድ እችላለው በየቦታው መክፈል የለብኝም ደንበኛው ኔጋ እንዲመጣ ሳይሆን ይሄ ፕሪሚየም ደንበኛ እኔ ሄድለት አለው በቴክኖሎጂ በሰው ኃይል ሶ ኦፍ ሰራ ከዛ ሌላ ቢቲ ቢውቲ ኦፍ ኢት ኢዝ ዮር ኮስት ኢዝ ኮላፕስድ ካንደ ቀረንጫፍ የ ቅርንጫፍ ስራ እንሰራለን? your revenue አፕ ቶፕ No. Top customers. So you አሁን ትላልቅ መጀመሪያ ላይ ለእነሱ ምን እንደምሰጥ ግን አንድ ቢሊዮን ሁለት ቢሊዮን ሶስት ቢሊዮን በዛን ጊዜ ትልቅ ብር ነው ጊዞ የሚመጡ ደንበኞች አመጣው ሌላ ባንክ ሃምሳ ቅርንጫፍ ይፈልጋል ያንን ለመሰብሰብ እንደዚህ አይነት አስር ደንበኛ ሰበሰብኩ ማለት አምስት መቶ ቅርንጫፍ እነሱ ግን እንዲህ ጋር እንዲመጡ ምን መስጠት አለብኝ ብዬ ሰጠኋቸው ሶ ችግር አየሁ እንደገና ያንን ሳረግ ደግሞ እንዳለ ባንኪንግ ሴክተሩ እንደሚነቃቃ ለምን ውድድር ያስገድድሃል ሾርነፍ ዘመን ከመጣ በኋላ ባንኪንግ ሴክተሩ እንዳለ ተቀይሯል ደንበኛ ምን እንደሆነ ማየት ጀመረ በፊት እኮ የሚያናገርህ የለም ውድድር መጣ የዛ ኢምፓክት አሁን ምንድን ነው ስ ኳንቲፋይ አድርገው ብልህ እንዴት ነው ያስቸግራል ይሄ ሁሉ ባንክ ለሀገሪቷ በሙሉ ሰርቪስ ሌቭሉን አሳደገ መወዳደር ጀመረ ማለት ስትራቴጂክ ዩኖ ሰፋ ያለ ትርጉም ያለው ነገር መስራት ቀጥሎ አክሰስ ሪል ስቴት መጣ ከምን መጣ አሁን አክሰስ ሪል ስቴትን ሳስጀምረው ዘመን ባንክ ቸርማን ነኝ ግን ቸርመን ሆኜ እንደ ሲኦ እየሰራው ነው ደንበኛ የማመጣው ለምን አይወንት ሞዴሉን ፕሩቭ ማድረግ ፈልጋለሁ ቢሮ የዛ ነው አክሰስ ካፕታልን እዛው ከተትኩት ምን የሚያክል ተቋም እዚህ ጋር አብሮ እየተመራ ነው ሪሰርች ሪፖርት ይወጣል ሪል ስቴት ሰክተር ፈርስት ታይም ጥናቱን ሳየው ገርሞኛል ሲጀመር 15 ዓመት የሊስ ፖሊሲ እስኪመጣ ሪል ስቴት ከምፐኒ አልነበረም ከዛና አያት መጡ የተወሰኑ ነበሩ ጥናት ሁሉንም ሰርቬ ነው ትልቁ ስራችን ገበያ ውስጥ ገብተን ኢንፎርሜሽን ከመንግስት መስሪያ ቤት ከቀበሌ ከኮንሱመሩ መርካቶ ምን ሂደን እንሰበስባለን ሪል ዳታ ይዘን ነው የምናወራው ሪል ስቴት ከምፐኒ ሪንግ ሮድ ውስጥ አንድ አልነበረም አያት ምናምን ሁሉም ሁሉም ሪፖርቱ ላይ ስናይ አምስት ሜትር ካሬ አንድ ሺህ ሜትር ካሬ ቪላ ነው የሚሰራው የሚገርመው ነገር ሽያጩ ዘጠና በመቶ ዳያስፕራ ነው ሰላም እንዲናችሁ ማጋራችሁ የፓርትነርሽብ ኦፖርቹኒቲ ነው አካውንቲንግ ዘርፍ ላይ ወይም ኦዲት ላይ በውጭ ሀገር በተለይ ደግሞ በአሜሪካ ና አውሮፓ ረ አውስትራሊያ ፓርትነር ስላገኘን በታክስ ነሪት ላይ የምትሰሩ ሰዎች አውሶርሲንግ ላይ እየሰራ ነው ያለውን ስራ ስላለ ለዛ ፓርትነሮች እየፈለግን ስለሆነ ስር ላይ በምናስቀምጠው አፕሊኬሽን ፍላጎታችሁን እና ኢንፎርሜሽን ሼር እንታደረጉ ጋብዛለሁ ምሰግናለሁ አዲስ አበባ እንዴት አድጓል ያኔም ራሱ አሁንማ ተውት የቤት ዋጋ እንዴት እንደሆነ አየው ይሄ አሁን ግዴታ የመሰለኝ እንዴ ከተማ እያደገ ሲሄድ ዝም ብሎ ሊለጠጥ ሊሰፋ አይችልም ሁሉ ነገር ቢከም ዘን ማንጅ ብል ሲቲዝ ጎ ወደ ላይ ለምንድ ወደ ላይ ቤት ሰርተን የማንሸጠው እዚህ ላለው ሰው ሶ ከዛ ጥናት ተነሳና ይሄ ኩባንያ ስራ አስኪያጅ ልሆንም አልፈለግኩም ተደራጅቶ እንደ ኦፐሬሽን ኦፕሬሽን ነበር ግን የምለውን ነገር ተቀብሎኝ ወደዛ ሊሄድ አልቻለም በግድ ገባሁበት ጀመርን ከተማ ውስጥ ፎቅ ምናምን ሰርተን ስራት ጀመርን አሁን የአገሩ ትልቁ ኢንዱስትሪ አዲስ አበባ ሪል ስቴት ነው ኢንቨስትመንት አሁን አሁን ያስኳቸውም ደግሞ እንዲህ አይነት ለውጥ ያመጣሉ ብዬ የማስባቸው ነው እና የኔ አሁን ኢንቨስትመንት ዲሲዥን ሜኪንግ መስፈርቶቹ ገንዘብ ይሰራል ላይሰራን በዚህ ወጣ በዚህ ገባ ለውጥ የሚያመጣ ነገር ከሆነ አደጋ ቢበዛውም ፈተና ቢበዛውም ይከስራል ብዬ አላስብም ለምን ክፍተት ስላለ ነው የምገባው በግድ እገባበታለሁ ይሄ አመለካከት የሌለው ሰው ላይገባበት ይችላል ግን ኢንላይ ፈት ንድ ፍ ገንዘቡን አልበላው ምን ነው ዲፍረንስ ሶ ለውጥ ደግሞ ቼንጅ ሁሌ ዋጋ ያስከፍላል ሶ ከፊት ስትሄድ ያው መጠበቅ ይሄንን ግን አላማ ስላለህ ልምት የኢንቨስትመንት ዲሲዥኖቼ አሁን ስ ፖንት ን ላይፍ ይሄ ነው መስፈርቱ ትልቅ የሆነ ስተርናልቲ ለውጥ የሚያመጣ ንብል የሚያረግ ነገር መኖር አለበት እነሱ ደግሞ ያው ከማውቀው ከማውቀውከም ክፍተቶች ይቱ ጋር አውቃለሁ። አሁን ቀጥሎ ያለው ትልቁ ቴክኖሎጂ ነው ቴክኖሎጂ ኖሎ አሁን ዛሬ የምናውቃት አለምና የዛሬ አምስት ዓመት ኖ እኛ ከዚህ በፊት ያላየነውን ነገር ለማሰብ ለማለም ሊሆን ይችላል ለማየት ይከብደናል የሰው ልጅ ተፈጥሮ ነው ግን የእኔ ደግሞ እንደ ፕሮፌሽናል ስራዬ ያው ከኖርም ወተበር ከትምህርቴም ታሪክ ታሪክ ነው ጥሩ ነው መነሻ ነው ኢንቨስትመንት ሁሉ ነገር ግን ከዚህ በኋላ ያለው ነው ታሪክ ሁሌ ራሱን አይደግምም አይተን የማናውቀው ነገር ይመጣል አሁን በአለም ደረጃ መጥቷል ሶ ኢንስ ኮንቴክስት ኦኬ ኦፖርቹኒቲ ኤክስፕሎይት ማድረግ ሊሆን ይችላል ክፍተት ማሟላት ምናምን ነገር ካለኝ እይታ ካለኝ እውቀት ከውጭው ልምዱ እዚህ ሀገር ደግሞ 28ምንት ዓመት ስቆይ አሁን መሬት ላይ እንዴት ነው የሞተሩን ኮፍኑን ከፍቼ ሞተሩን አውርጄ መልሽ ጠ አውቀዋለሁ ይኖ ብዙ ስተት ለምን ኤንቫይሮንመንቴ ያልተረዳውታለ ግማሹም ደግሞ በቃ ሬዚስተንሱ ደግሞ ይኖ ለረጅም ጊዜ እኮ የእኔን እንቅስቃሴ መንግስት እንደ መንግስት ሆነ ብሎ ይጋፋው ነበር በኋላ ነው ለምን እንደዚህ የሚንቀንቁ ነገሮች ናቸው የኢኮኖሚ መዋቅር የሚነካኩ ናቸው ይህ ደግሞ ፖለቲካ ኢምፕሊኬሽን አለው እኔ ይነስ በ ይሄ ኮ ይጠቅማል ጥሩ ነው ኢኮኖሚ ነው ምንድን ነው እዚህ ጋር ማላያው ሌላ አለም ነበር ኦኬ ያንንም አልፍ ያለው በደስታ ንድ ሶ በቃ አሁን የኔ ኢንቨስትመንት ዲሲዥኖች ትንሽ ኢቮልቭ አድርገዋል ለሁሉም ንድ ደግሞ ትልቁ ነገር ኦኬ እነዚህን ሪስኮች የመውሰዱ አቅሙንም ገንብቸዋለሁ ከልምዱ ከማየቱ ወድኮ ከመነሳት ኦልዶስ ፌሌርስ ትምህርት ናቸው አሁን የውጩ ልምድ አለ ሶም ካይንድ ን ዩኒክ ፖዚሽን ሀላፊነትም ያለብኝ ይመስለኛል ዩኖ ግለሰቦች ፕራይቬት ሴክተር እኮ ትልቅ የኢኮኖሚ ወንጅን መሆን ያለበትም ፕራይቬት ሴክተር ነው እኛ ገር ሁሉ ነገር ከመንግስት እንጠብቃለን መንግስት አንድ አካል ነው ቢዝነስ አንድ አካል ነው ዩኖ ሶሻል ብዙ ነገሮች አሉ ሌላ አካል ናቸው ብዙ ስቴክሆልደሮች አሉ እዚህ ውስጥ መሳተፍ ያለባቸው ኢኮኖሚው እንዲሄድ ሶ እንደዛ ነው የማየው ሶ እንዳልኩ አሁን ቴክኖሎጂ ዝ ኤቭሪቲንግ የአለምም የእኛም የምንም ሱ ለራሱ ስንሳት ብናወራ አምሾር እናንተም ፎሎ ታረጋላችሁ ተወርቶ አያልቅም አሁን መቀበል ያለብን ይሄ ነገር እየመጣ ነው እስኪመጣ ድረስ ይሄ ኦስትሪቻል አይደለ ትንሽ ኦቨርዌልሚንግ ስለሚሆንብን ግራ ስለሚገባን ምን ማድረግ እንዳለብን ግራ ስለሚገባን እንደዛ መቀበር አንችልም ለምን በኋላ ያስከፍልል ዋጋው ሪያሊቲ ሪያልቲ እየመጣ ነው ስ ሶ ለሱ ምንድን ነው አሁን አሁን በአሁኑ ዘመን በፊት ሶስት ኢንፍራስትራክቸር ነበር የማወራው ሃርድ ሶፍት ይናንሽል አሁን ቴክኖሎጂ ኢንፍራስትራክቸር ርታ ል ፍ ት እዛ ውስጥ አልገባህም ማለት በቃ ስቶኔጅ ትቀራለህ ማለት ነው ኢኮኖሚህ ማለት ያ ማለት ህዝብህ ስራ የለውም ደ ነው የምትሆነው አለም ላይ አሁን እስካሁንም ይሄ ሀብታምና ደሀ ሀገሮች አለ ካችፕ ማድረግ ነበረብን አላረግንም። እኛ አሁን ዲቨሎፒንግ ካንትሪስ በብዙ ምክንያት ስቶ እያደረግን ነው ምዕራቡ ግን ኢቭን ኢቭን ኤጅ ቴክኖሎጂ ያለበት አሁን ጭራሽ ሊመጠቁብን ነው የኛ ጥቅም ለነሱ ይሄ ቺፕ ሌበር ስኪልድ ሌበር በሂደትማ ኢቭን ማኑፋክቸሪንግ 3D ይመጣል ጫማህ ቤትህ ነው አንተ መታመርተው ፋብሪካ የሚቀራ ይሄ ትሬድ ብሎኮች ብሎች ቫሊዩ ቫን መሰበሩ ይጎዳናል እና አሁን አገር ውስጥ ያለው ነገር እንዳለ ሆኖ የነበሩትን ጉድለቶች ኢንፍራስትራክቸሮች ማሟላት እንዳለ ሆኖ ውጭ ያለው ነገር ሆኖ አሁን ወሳኙ ነገር ቴክኖሎጂ ሆኖ የአለም ቋንቋ ሱ ነው የኢኮኖሚ ቋንቋ የሁሉ ነገር ቋንቋ እዛ ላይ አሁን ኢንፍራስትራክቸሩን ገንብተን እዛ ጨዋታ እና ይህን ወጣት የሚያድነው ስልኩ ማለት የዓለም ኮኔክሽኑ ስልኩ ማለት ብዝነሱ የሚሆንበት ነገር አሁን ቴክኖሎጂ ይፈጥራል ያንን ኢንፍራስትራክቸር ዘርግቶ ተደራሽ እንዲሆን ማድረግ ይህንን ንኤብል ማድረግ ኢንዱስትሪ ፓርክ እንሰራለን ለገበሬ የማናደርገው ኤክስቴንሽን ፈርተላይዘር ሲድ ፔስቲሳይድ እናቀርባለን ወሳኝ ስለሆነ አሁን ይሄ ነው ወሳኙ ነገር ከዛ በላይ ኢንቨስትመንት ይፈልጋል ካልሆነ ይጎዳ ነው እዛ ኤሪያ ላይ በትልቁ በትልቁ የቆየ ስራ አለ ያው የወቅቱ ውጭ ምንዛሬ ነገር ነው ያዘን ግን ተግባራዊ መሆኑ አይቀርም እንዳልኩ ካፒታል ማርኬትስ ላይ አሁን ካህል የሚባል ድርጅት በቃ ላይሰንሲንግ እንደተፈቀደ ኢንቨስትመንት ባንክ እንገባለን አሁን የምናወራሁን ስራ ሁሉ እናወራለን የውጭ ከአንድም ሁለት ያናገሩኛሉ ፓርትነር ኑን ያሉኝ ይመጣሉ ኢንቨስትመንት ባንክስ አሰት ማናጀርስ በቃ የሚገርም ነው ኢንትረስቱ አለ ሶ ቴክኖሎጂ ን ፋይናንስ ነው በአጋጣሚ ብዙ ሰው አማክራለው ብዙ ሰው ይመጣል የተለያየ ስራ ኪፕስ በቃ ኢንትረስቲንግ ያደረግልኛል ብሎ ወይም ከምንም ነገር በላይ ግን መረጃ መረጃ የመጣው ሰው ሁሉ ስለ ስራው ብዙ ትላልቅ ስራ በቃ በጥልቀት በየቀኑ እኔ ሰው እኔ በቃ በነጻ አማክሬያቸው ምናምን ደስ ይላቸዋል የማይረዱት ከዛ ኩል የሚጠቅመኝ መረጃ ወስዳለው ከነሱ አጠቃላይ አመለካከቴን እና በቃ እሱን አረጋለው አዘ ፐብሊክ ሰርቪስ አላስከፍልም ማስከፈልም የለብኝም እንጆ ያደረገዋለው ጥቅም አገኝበታለው እንድ ደግሞ ያው እንደዚህ ነገር ውስጥ ነው ያለሁት እንድ ካይንድ በዛው ደረጃ ቀጥላለሁ ብዬ ነው ጤና ዙሪያ የምሰራቸው ነገሮች አሉ ውጭ አንዱ የኔ ኦኬ ከድሜ ከድል ያተረፍኩት ኦኬ የልጅነቴን ቶ ከዚህ ሀገር በሀያ ዓመቴ ነው የወጣሁት ሶ ኦልሞስት የአርባ ዓመት የአምሳ ዓመት ትምህርት እና ስራ ልምድ በቃ በአለም አለ በተባለ ደረጃ የተለያየ ሀገር ላይ ያ ልምድና እውቀት አለኝ እዚህ ሀገር ሀያ ስምንት አለኝ ቀልድ አይደለም ከዛ ደግሞ ሞያየም አለ ፋይናንስ ኢኮኖሚ ምናምን ዙሪያና ሶ ትልቁ ነገር ይሄንን ዕውቀት ማካፈል ስለ ጤናም ሆነ ስለምንም በቃ አሁን ምንም ስለሆነ አይደለም ከማንም የቻለ አይምሮ ኖሮኝ አይደለም የህይወት እድል ነገር በቃ ጥሩ ትምህርት ማግኘት ቻልኩ ያ ጥሩ ትምህርት ጥሩ ስራ እውቀት ላይ የተመሰረተ ስራ ውስጥ ከተተኝ ከሁሉም በላይ ስራ ላይ የቆየውት ደግሞ ሌላ ትምህርት ሆነ ሶ ይሄንን በቢዝነስ በኢኮኖሚ በጤና በራስ ማንነት ህይወት ደግሞ ራሱ የሚያስተምርህ አለ የህይወት ፈተናዎች ህይወት ራሱ ምንድን ነው እኔ ምንድን ነኝ ከህይወት ጋር ዩኖ በአርባ ዓመቴ እነዚህ ግንዛቤዎች እንኳን ግንዛቤዎች ሀሳቡ የለኝም እድሜዋ አይደለም የእኔ ድል አሁን ኦልሞስት ሰባ አለው እንትን ማለት ትችላለ የሽማግሌ እውቀትና ልምድ አለኝ ችግሩ አብዛኛው ሰው እዛ እድሜ ሲደርስ ራሱን አልጠበቀም ያንን ሁሉ እውቀት ግፋ ቢል ትንሽ በወሬ ያስተላልፋል እንጂ በቃ ልክ ማክሲመም ፕሮዳክቲቪቲ በሚኖረው ወቅት ፊዚክሊ የለም አክ እኔ ህይወት ብዬ የማስበው በቃ ራሴን ማቆየት እንደዚህ ይህንን ደግሞ ተግባራዊ ማድረግ ምናምን ለወደፊት ቢዝነስ ውስጥ ቀጥላለሁ ብዬ አላስብም በቃ እዛ የምሰራው ነገር ያልቃል ሌላ ህይወት ይቀጥላል ከማንነት ከጤና ከምናምን ሶሻል ሚዲያ ያለ አሁን ስሰራ ቆይቻለሁ ዌብሳይት ከፍታለሁ ስል ቆይቻለሁ ግን ዌብሳይት መክፈት ማለት አንድ ነገር ፖስት አድርገህ ዝም ብሎ መተኛት አይደለም ሪሊ በደንብ ታስቦ ምናምን ለረጅም ጊዜ የሚሆን ኮንቴንት ተዘጋጅቶ ምን ብሎ እሱን ሰራ ቆይቻለው እየጨራረስኩት ነው ቢ የአንድ ዓመት ከዛም በላይ ኮንቴንት አዘጋጅቻለሁ አሁን ሶ ዊ እየሰራና ትልቁ ስራ እሱ ይመስለኛል ያለህን እውቀት ሼር ማድረግ ትፈልጋል እሱ ኮ ግዴታ ነው ስማማለው በስተርጅና ፈላስፋ ወጥቶኛል ጥሩ ቅድም አይ ቲንክ አንዱ የመጀመሪያ አካባቢ ስትጀምር ጀምር ይሄ ነገር ይኖራል የኢትዮጵያ ደግሞ መሬት ላይ ያለው ደግሞ ሌላ ነገር ሊሆን ይችላል በተለያየ ምክንያት እና አሁን ደግሞ ያው ፈታት ተገጥም መግጠም ችላለው እንደ መኪና ሞተር ብልሃል ለሚጀምር ሰው ምን አድቫይስ ታደረጋለ ላይክ የኢትዮጵያን ፕራክቲካል ገበያውን ማለት ነው ይሄ ለመመለስ ለማንም ሰው የሚያስቸግር ጥያቄ ነው የሆነ ለተወሰነ ሰው አፕላይ የሚያደርግ የሆነ ሰው ስራ መጀመር የሚፈልግ ሰው ብዙ አይነት አለ አቅሙ በጣም ይለያያል አቅም ማለት የገንዘብ ብቻ አይደለም ከፐርሰናልቲ ተነስቶ ከችሎታ ተነስቶ በቃ ህይወት ውስጥ ትልቁ ከባድ ስራ አንተርፕነር መሆን ነው ምንም አይነት ሞያ ይዘ ተቀጥረ መስራት ቀላል ነው መንግስት ሆነ የግል ሆነ ምን ሆነ ለምን የተወሰነች ሰዓት አለ የተወሰነ ግልጽ የሆነ ከአንተ የሚጠበቅ ነገር አለ ትወጣለ ትገባለ ደሞዝን ዝን ሊኖር ይችላል ሆንክ ማለት ይሄ ሃይ ዋር አክተር ላይ ገመድ ላይ ት ፍቲነት ትሄዳ ትሄዳለህ ያ የሆነ ፐርሰናልቲና አቅም ይጠይቃል አደጋ አለው ቢዝነስንጀል የትን ቦታ ብዙ ፌል ያደርጋል። እንደ ኢትዮጵያ አይነት ሀገር ረ ሪስክ ንሮንንት ራት ነው ስናወራ የቆየ ነው አሁን ስራ ላይ ያሉትን ሰዎች ያቸው ከሊስጥሮ ጀምረህ ማለት እስከ ትልቁ ፋብሪካ ባለቤት ምን እያወሩ ነው ያም ይነግርህ ነገር አለ እዚህ መሀል ምን ምን ክፍተታ ነው ገበያ ውስጥ ይገባኛል ብዙ ሰው ተገዶ ወደ ቢዝነስ መግባት አለበት ለምን ስራ መቀጠር ካልቻልክ ቤት አተኛም ከቤት መውጣት አለብህ ማግባት አለ ቤተሰብ አለ ቶ ራስህን መኖር አለብህ ስራ ከሆነ ምንድ ነው የምትሆነው በቃ ወተህ መንገድ ላይ መኪና ማጠብም ሆነ ቆሎ መሸጥም ሆነ መለመንም ሆነ ሳምንግ ከተማ ነው አሁን አብዛኛው ሰው ቤተሰቡ አዲስ አበባ አይደለም ዘጠና በመቶ እዚህ መጥቷል ከዚህ ወደዛ ብር እንዲላክ ነው እንጂ ከዛ ወደዚህ እንዲመጣ አይጠበቅም ወጣት ነው ሁሉም ድለላ በለው ምን በለው አሁን ሰው ሁሉ እዛ ላይ ነው የተሰማራው ሰው ወዶ አይደለም አሁን ኤንተርፕነር ልሆን የሚለው ሶ አሁን እዚህ ጋር ተመቻቸ አልተመቻቸ ምናምን ጥሩ ነው አይደለም አልኩት ተገዶ የሚገባ ነው ኦኬ አንዳንድ ነገር ማማረጥ ትንሽ ካፕታል ኖሮት ር የሆነ ደረጃ ሲያልፍ ነው ኦኬ ምንም የሌለው ከገጠር መጥቶ ምንድን ነው ኢንተርፕነር ይጀምራል ከዛ ቀጥሎ ምንድን ነው ቢ ሱቅ በደረቴ ከዛ ቀስ ብሎ ሱቅ ከዛ ምናምን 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 እያለ ያድጋል ይሄ በቃ ይሄ ትልቁ ሰፊው ማይክሮ ምናምን ኢንፎርማል ሴክተሩ ዲቨሎፒንግ ካንትሪዝ ሁሉም አሁን ይሄ ነው እድገቱ ሰው ወደ ከተማ እየመጣ ነው ስራ የለም ምናምን የባሰ ነው እነዚህ ሰዎች አሁን ተገደው ነው ቅድም ያወርኩት ሪስክ ኤቭሪዌር ኢንፍሌሽን የኮንሱመሩን ፐርቸሲንግ ፓወር ገሎታል የሁሉ ነገር ዋጋ ጨምሯል የገዢ መግዛት አቅም አልጨመረም ሶ እዚህ ማክሮፒክቸር ፒክቸር ውስጥ ተገደህ ተገደህ ነው ያም ደግሞ ተገደ ገብተህም ችግሮች አሉ ኢንጀነራል እኔ በራሴ ያው ብዙ ነገር ላይ የሄድኩ ነው ብያለሁ ኦኬ በሂደት የሚመጣውን ስለማውቅ ማለት እነዚህ ስራዎች ለዛሬ ሰርቫይቨል አይሆኑኝም ለረጅም ጊዜም ላይሆኑ ይችላሉ እንደውም ከኔ ብዙ ሊፈልጉ ይችላሉ አላማዬም ደግሞ በቃ ትስኖ እኔ ሌላ አላማ ስላለኝ ነው ግን አሁን እዚ ጋር ያለው ችግር ይገባኛል አብሶ ይሄ ሁሉ ወጣት ተማረ ወትትወርት ተመረቀ ብዙ ከገጠር ገጠር ተመልሶ መሄድ ተምሯል አይቷል ኤክስፔክቴሽኑ ከፍተኛ ነው ግን አመት ያያል ሁለት አመት ያያል ሶስት ያያል ስራ የለም ሱነሮሌተር የማትሰራው ስራ የለም አሁን በእንደዚህ ሁናቴ እዚ ውስጥ ብትገባ ይሻላህል ብዬ ምንድነሆነ የሚመክረው ነገርኩ ሊስትሮ ችግር አለው ባለሱቆች ችግር አላቸው ሬስቶራንቶች የሁሉ ኢንግሪዲየንት ዋጋ በቃ የት ወጥቷል የምናምን የምናምን ዋጋ እንደገባ ሽንኩርት በለው ዘይት በለው ምን እሺ እስከ መቼ ነው ዋጋ የምጨምረው ምግቡ ላይ የሆነ ፖይንት ላይ መጥቶ የሚበላ የለም። እሱ አሁን ወጪህ እንዲመጥቷል ዋጋ እዚ ጋር ደርሷል ዋጋ መጨመር አትችልም። አሁን እንዲህ በሆነ ማንም ሰው አይኑ እያየ አይራብም አይሞትም በቃ ኢንፕሮፕሬት ወይስ ሙስና ከየት ነው የመጣው ከላይ የመንግስት አይደለም የግል አይደለም ሁሉም አይደለም አንድ ይሄ አልገባበትም የምትለው ተቋም የለም እንኳን ከታች ከላይ ያለ ፕሮፌሽናል ሰራተኛ ሁሉ አሁን ሊኖርበት የሚችለው ደሞ የለውም ስለዚህ ምንድ የሚያደርግበት እዛ ቁጭ ባለበት እኔም በሆን አድርገዋለው ቤተሰቤን መቻል አለብኝ ጫናው ማን ለው ተገልጋይ ላይ ገዢ ላይ ግን ያም ቢሆን የተወሰነ ሰው ያለው እድል ነው ሌላው ምንድን ነው የሚያደርገው ነው ችግር ላይ እንቅርት ላይ ጆሮ ደግፍ የሚሉት ነገር አለ ኦሬዲ ምንም የለህም አሁን ኬሶች አውቃለሁ ብዝነስ ውስጥ ተብሎ ከሰው ተበድሮ ቤት ሲዞ ምናምን ይገባሉ ብዝነስ ብዝነሱ ይከስራል የነበረውም ይጠፋል ተገዶ ብዝነስ መሞከር አለብኝ ብሎ ይገባል ኤንቫይሮንመንቱ ነው ዝም ብሎ ያለ በጣም ብዙ ከትልቅ ትንሽ የምሰማቸው ታሪኮች ናቸው መንፈስ አታርጎ ስራ አትስሩ ቁጭ ብዬ ልራብ ልሞት ኖ ግባና ይሄን አርግ ያሚያርግ እንዴት ነው እኔ ራሴ ያልገባኝን ነገር እንደዚህ እንደዛ ነው ሶ ይሄ ሚን ትንሽ ዞርኩት ግን አዶ ነው ግልጽ መሆኔን ይሄ በእንግሊዝኛ ዳምድ ፍ ዱ ዳምድ ፍ ዶንት ን ሃርድ ይሄ ወቅት ላይ ነን ያልፋል አንዱ ሁሌ መርሳት የሌለብን እንደውም እሺ ያው ፍልስፍና ነው ገባ ነው የማትማራቸው ነገሮች አሉ ህይወት ውስጥ ኑሮ ብቻ የሚያስተምርህ በእኔ ኑሮ አብሶ ዩኖ ያላየሁት የተራራ ጫፍ የለም ያልገባሁበት ገደል የለም እስር ቤት ማለት ማከላዊ አለፈ ይሆና እዚህ ክስ ሪል ስት ኖ እንዳለ ሁሉ ነገር ነው ግልብጥብጡና ያወጣው አለፈ መጣ ይሆን አሁን መልሶ መልክ ይይዛል በግለሰብ ህይወት ይሄ ይመጣል በተቀባ ሀገር ይመጣል አሁን ያለው የምናልፈው ወቅት ሁላችንም ሚን እንዳንቀውስ ማለት እዴ እንደሚያልፍአንርሰ ምን ያላለፋአለ ጥሩም መጥፎም የመከራ ጊዜ ይመጣል ይሄዳል በአገር ህይወትም ተስፋ መቁረጥ የለብንም አሁን የምናየው ላይ ቆመን ከዚህ አልፈን ሆራይዘኑን ማየት ካልጫን ሆፕ ታጣለህ ያ ማለት ደግሞ ያው መሞት ማለት ነው ሶ ህይወት እስካለ ሆፕ አለ ሁሉ ነገር ለውጥ ለውጥ ዝ ን ን ላይፍ የመጨረሻው ጨለማ ቀን ይነጋና ይሄዳል ያ ብርሃን ደግሞ እንደገና ይጠፋል ሶ ይሄንን አስበን አሁን ያለው ወቅት እንዳለ ሆኖ ምን ክል ነው ታይሚንግ ሶ ታይሚንጉ ናው ኢትዮጵያ ቅድም እንዳልኩት ትልቅ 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 ምን ምን እንዳላት ሆና ለእኔ አሁን ታይሚንጉ ሰው ከዚህ የኖ የዛሬ አራት ዓመት አንድ ቪዲዮ ቀርጮ የለቀኩት ነበር ስለ ቢዝነስ ምናምንና እንደዚሁ አይነት ነው የዛሬ አራት ዓመት አውርቼ ዩኖ ኮሜንት መጣማት ዴ ምን ማለቱ ነው ምናምን ዴ ሁሌ የችግር ጊዜ ነው እድል ያለው ምናምን መፍራት ኮርስ እዚህ ሀገር ረግጠው የማያውቁ ሰዎች ናቸው እንዲ የሚጽፉት እዚህ መሬት ላይ እኔ አለው አሁን የማውራህ ነገር እዚህ ጋር አለው ይህን ማለት ጥፋት አይደለም እንደ እኔ በኢንቨስትመንት የሚያምን በኢንተርፕርነርሽፕ የሚያምን የለም ግን ላይፍ ሪያሊቲ አንዳንድ የአርፈ ቁጭ ማለት ያለበት ስቶርም ሲመጣ አውሎ ንፋስ ውጭ ሀገር እኛ ደግነቱ የሰጠን ነገር ቆንጆ አየር ነው አብዛኛው ቦታ ልክ ስቶርም ይመጣል ሲባል ሁሉ ነገር ይዘጋል መስተዋቱ ቦርድ ይደረጋል ሰው ሁሉ ቤስመንት ይገባል ጣራውንም አንስቶት ስለሚሄድ ኦኬ ሰው ከቤት አይወጣም ስቶርም ሲመጣ ዩለት ስቶርም ፓስ እነን ዩ ሙቭን እኔ እንግዲህ ምንም ይሄ የምመኘው ነገር አለም የምፈልገው ነገር አለም ግን እንግዲህ የማየውን ነው ማወራው አይደል ሰዎች ጊዜውን እንዲጠብቁ ነው ለመስራት ኖ ምንም እንደዚህ ስለ ኤርሚያስ ያለ ተብሎ ሌላ ወሬ ነው የሚወራው ስለዚህ እኔ አልመክርም እኔ ምንም አርጎ አላልኩም እንደ አንዳንድ መረጃ ቀብያለ ቅድም ስለ ሪል ስቴት እያነሳ ነበረና አሁን በፊት አንተ ከነበርክበት ጊዜ ብዙ ሪል ስቴት ድርጅቶች አሉ በጣም ብዙ የሽያጭ ማዕከል መንገዶች ብዙ አሉእና እንዴት ታየዋል አሁን ኢንዱስትሪ ደስ ይለኛል ለምን በቃ ያሰብኩትን በር መክፈት ነው የሚገርም ትልቅ ኢንዱስትሪ ተፈጥሯል ለብዙ ሰው ሃውዚንግ ቀርቧል አክሴስ የራሱ ችግር ቢገጥመውም እሱም ያው ተመልሷል አሁን መሬቶቹን እያስመለስን ነው በፊት ያሰብኩለትን ትልቁ ትልቁ ሪል ስቴት ካምፓኒ መልሶ ይሆናል የቤት ፋብሪካ እንዲሆን ነው ማስበው አስር ዓመት በቃ ባህል አለቀ ግን የሆነ አለፈ አሁን ሰክተሩን እንግሬ እኛ ገብተን ስንከፍተው እኛ ብቸኛ ነበር ርስ ነው ከኛ ቀድመው እና አየት ሌላም የተከፈቱ አሉ ግን እዚህ ሰግመንት ላይ ኮንዶሚኒየም ሰርቶ መሄዱ ላይ የኛ ቢዝነስ ሞደል ደግሞ ኦኬ ይህንን ሰክተር መክፈት አለብን አፎርድብል ሃውዚንግ መስር ኢን ቢዝነስ ሁለት ቢዝነስ ሞደል አለ ወይ ሃይ ቫሉ ቮሊዩም በገፍ ጅምላ እየሸጥክ እያንዳንዷ ላይ ሎ ማርጅን አመቱ ወሩ መጨረሻ ላይ ውጤት አለው ቮሊዩም ከሌለህ ደግሞ ሎ ቮሊዩም ሃይ ማርጅን መሆን አለበት ማለት ኪዮስክ ማለት የመርካቶ ጅምላ አከፋፋይ ቢዝነስ ሞደል የኪዮስክ ቢዝነስ ሞደል የኢትዮጵያ ቢዝነስ በሙሉ የኪዮስክ ቢዝነስ ሞደል ነው ሶ ሁሌ በሎ ቮሊዩም ነው የሚሄዱት ሁሌ ሃይ ማርጅን መኖር አለበት ሶ ነው አሜሪካን ሀገርም አዘን ኢንቨስትመንት ባንከር እሱም ብዙ አልሄድንበትም ግን ቢ ትንሽ ስፔሻልቲ አለ ሶ የመጨረሻው ስድስት ዓመት ካሊፎርኒያ ነበርኩኝ ሎስ አንጀለስ ሶስት ሰክተሮች ነበር ከበር የማድረገው ቴክኖሎጂ ሲሊኮም ቫሊ ዳቆስ ማየሪያ አሁን የሚታወቁ ትላልቅ ኩባንያዎች ያኔ ትንሽ ሆነው አይኖ ሲኦ እናማከራቸው ነበር ዌስት ባንኪንግ ትላልቅ ባንኮች የአንድ ባንክ ቦርድ ላይ ነበርኩኝ የአሜሪካ ነገር አውርቸውም አላውቅም ደንበኛችን የነበረ ባንክ ሶስተኛው ሪል ስቴት ትላልቅ ከምፓኒዎች ነበሩን በአመት አስ ሺ ቤት ከተማ የሚገነቡ ምን የምሉ ሰክተሩን አውቀዋለሁ አንዱም በኮንፍደንስ የሄድኩበት ቴክኖሎጂም ባንኪንጉም አንዱም ኤክስፖር ያገኘውት በሱ ነው ሪል ስቴቱ ገባንበት ነስ ርን ክስ ልስቴት ችግር ሲገጥመው 20 ቤሸጠ ከ20 ቤት መቶ ቤት በሜት ካ ብር ነው አይኖ አሁን ሲጠራ በነ ይመስልግን የዛን ጊዜ ብር ሌላ ነው ሺ200 ቤት በሜትር ካሬ 6000 ብር ነው ቀሪው እና 10000 ከ10000 ብር በሜቢ አንድ ሳይት ብር በሜትር ለምን የኔቅድ በአመት በሺ የሚቆጠሩ ቤቶች ስለዚህ እያንዳንዱ ቤት ላይ ፕሮፊት ማርጅን ካገኘን ከጅምላው ነው አፎርድብል እንዲሆን ፈልጋለሁ ንድ ሆልሴል ፕሌየር ለመሆን ዋጋ ጥሩ መሆን አለበት አለዛ አይመጣም በዛ ገባንበት እንደው መነሻውን አሁን ያለውን ነገር ለ ከዛ ልክኛ ወጣን እኔ ስደት ሄድኩኝ ትንሽ ቆይቶ ሪል ስቴት ኩባና የሚገርም ነገር በቃ ሴክተሩ ላይ እኛ ጋር የሚሰሩ መቶ ሀያ ሰዎች ነበሩ ሀያው መቶ ሴልስ ላይ ሁሉም ገባ ዚህ ሴክተር ላይ በየቦታው እነሱ ናቸው የገቡት ያነቃነቁት ትልቅ ቫሊዩ አደድ በራሳቸውም የገቡ አሉ ከዛ የመጡት ሰዎች አንድ ሳይት ሁለት ሳይት ይዘው ሲመጡ ዋጋ ከፍ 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 እያለ ማስታወቂያዎች ምኖች ሳያየዋለው ዛሬ ዛሬ ኮንስትራክሽን ኮስት ለአንድ ደህና ቤት አፓርትመንት ምናምን ስልሳ ብር በሜትር ካሬ የመሬቱን አስቤ አይደርስም ግን በሜትር ካሬ ካሪ 2250 ብር ይሸጣል 2300 ፕሮፊት ማርጅን ለምንድን ነው ገበያው ፈቀደለት ነጋዴ እንደ ማርኬቱ ዮር ፕራይሲንግ ከኮስት ጋር ምንም ጉድኙነት የለው ማርኬቱ የሚፈቅድልህን ነው ኪሳራ ከሆነ ኪሳራህን ትርፍን ከሆነ ትርፍህን ሶ ዋጋው እየጨመረ መጣ ገዢ አለ ገዢ ደግሞ ለምንድን ነው ይሄ ሰክተር እንደዚህ ቡም ያደረገው ቢካዝ ሰው ብር ያለው ሰው በሙሉ ባንክ ማስቀመጥ አይፈልግም ያ ካልሆነ ያለው አማራጭ ሪል ስቴት ነው ቤት ፈላጊ ሳይሆን ኢንቨስትመንት ብዙ ሰው ገዝቶ ለማከራየት ነው ዳያስፖራው ማከራየት ስመጣ ጥሩ ኢንቨስትመንት ነው በየአመቱ ሲጨምር ሲታይ ሞር መኒ ፓይልስ አሁን ያለፈው ሁለት ሶስት ወር ውስጥ አንድ ይሄንን ሁሉ ፊውል ያረገው ደግሞ ኦፍኮርስ ማሲቭ ሊኩዲቲ ከዳያስፖራው እኛ ሀገር ደግሞ ያው እናውቃለን ኢንፎርመል የሚንከባለል ብዙ ብር አለ ኢቨን ፍ ዩ ጂዲፒ ሊበልጥም ይችላል ወር ቶኪንግ 30 ቢሊዮን ዶላርስ እየር አንኦፊሻል ሎኪንግ ፎር ሆም ውጭና ሪል ስቴት ውስጥ ሶ ገንዘብ ዝም ብሎ ይፈላል ዲማንዱ ስላለ ዝም ብሎ ወጣ ከዛ ደግሞ ባንኮች ያበድሩ ነበር አሁን ኦለበሳደን ቢግ ፒክቸር ተቀየረ የዳያስፕራውም ድራይ ፕ አረገ ይሄ የሚሽከረከረው ብርም ወደዚህ መምጣት አቆመ ባንኮች ማበደር አቆሙ አሁን ገዢ ጠፋ የምናየው ነገር ኦልሞስት ኦቨርናይት አሁን እንቅስቃሴ በጣም ቀንሷል የመሬትም የአፓርትመንትም ዋጋ እየወረደ ነው ከዛ ደግሞ ገበያ ላይም አይ ቲንክ አሁን እንግዲህ በተለያየ ምክንያት በደንብ ዋጋ ቀነስ አድርገው የመጡ አሉ ሶ ማርኬቱ ተቀይሯል በጣም ማንም ሰው በማይገምጥ በቃ በቃ የኢትዮጵያ ሪል ስቴት መቼም ጊዜ ሊወርድ አይችልም ኢንፍሌሽን አለው እንደዛ ነው የዛሬ ስፐሲፊክ የማውቃቸው ቦታዎች አሉ የዛሬ አራት አምስት ስድስት ወር ሁለት መቶ ሚሊዮን ብር ካልሆነ አንድ ሺህ ሜትር ካሬ አልሸጥም የሚል ሰው አሁን ብሩም ስለሚያስፈልግ ምን ነ ሁሉም ሰው የራሱ ችግር አለው መቶ መቶ አምሳ አምስት ፐርሰንት በየቦታው እንደዚህ ነገር አያለው አሁን እነዚህ አፓርትመንቶች ሽያጭ ስተካርጓል ሽያጩ ደግሞ ያስፈልጋል ቱኪፕ ተ ካምፕኒ በግድ አሁን ዋጋ መቀነስ ነጎሽት ማድረግ ምናና ሶ ማርኬቱ አሁን ትንሽ ከዛ ብደቱ ከዛ ደግሞ ሪል ስቴት ሰግመንት ሰግመንት አለው ሶ የእኛ ቢልዲንግ ሰፕላዩ የመጣው ሃይ ኤንድ አብዛኛው አፓርትመንት ቢያንስ ሃምሳ ሜትር ካሬ ከመንግስት ኮንዶሚኒየም ስትወጣ ብዙዎቹ ሁለት መቶ ምናምን እና ቤት ያን ያህል ሲሆን በሜትር ካሬ መቶ ሺህ ብር እንኳን ብትለው አስራ አምስት ሚሊዮን ብር ይገባል መቶ ሀምሳ ሜትር ካሬ ግን በሁለት መቶ ሺህ ትለው ሰላሳ ሚሊዮን ነው ሁለት መቶ መቶ ሜትር ካሬ በጣም ብዙ እሱ ነው የተሰራ ለምን የሚኖርበት አለም ኢንቨስተር ኦፊሻል ሆነ ኦፊሻል እንዲህ ያለ ገንዘብ ምናምንና ና አከራየዋለው ነበር ቸገረኝ ዳያስብራ ያኔ ደግሞ በሜ አንድ አፓርትመንት እንደዚህ 3 ዶላር ይከራይ ነበር የውጭ አሁን እነዚ አፓርትመንቶች የ500 ዶላር ገብተዋል ሰፕላዩ እንደ ጎርፍ መጥቷል የውጭ ሰው እንደ በፊት የለም ብዙ አሁን ያኔ ለኢንቨስትመንት ገዝቶ እያከራየው እንዲያረጋለው እንዲያረጋለው የሚለውም ቀዘቀዘ ስ ከፐርፌክት ስቶርም በፊት ሁሉ ነገር ወደ ላይ የሚነዳው ሁሉም አሁን ደግሞ ቀጣለ ለ ሶ አሁን ሰማለው አሚን ብዙ ሰዎች ገብተዋል አሚን ገንዘብ ያለው ሰው በግለሰብ ደረጃ አትሊስት አንድ ፎቅ ሌላ እንደ ድርጅት የአቅም የሌለው አፓርትመንት ኢንፍሌሽን ከንበላ እና ደግሞ ፔመንት ፕላኖች አሉ ተርት አርገ ርት በሂደት እዛ ገብቶ አሁን ተንጠልጥሎ ስብቻ በሰክተርናው ናው ትንሽ መስገድ ሰፕላይ ዲማንዱ ፍሊፕ አረገ ፋይናንሲንግ ወጣ ውጭ አገር እኮ ኢንትረስት ት 2 ከጨመረ ዩኤስ ሃውዚንግ ማርኬት ኮላፕስ ያደርጋል። ብድሩ እያለ ሆነው አፎርዳብሊቲው ምናምን ነገር የእኛ እንዳለ ተዘጋ በቃ ሁሌ ተንሳፎ የሚቀር ወደላይ ብቻ በቃ እስከ ሰማይ የሚያድግ ዛፍ የለም ያ ሴክተር አሁን ብዙ ኢሽዎች አሉት እውነቱን ለመናገር ብዙ ገንዘብ ገብተዋል እዛ ውስጥ ኩድ ፕሮብለማቲክ የሆነ ሰት መስተካከሉ አይቀርሱማ ሁሉ ነገር እንዲህ ነው ኣብሰን አሁን በፊት ወደ ላይ የምነዱት ለዚህ ነበር ሰውስፕሎት ከዛ ምን ሆኖ እንዲህ ይወረደ እነዚህ ሲቀየሩ ደግሞ አሁን ኦኬ አክሰስ ሪል ስቴት ብዙ ሎኬሽኖች አሉ 1አምስት አሁን ወር ጎ ባክ ቱ አር ኦልድ የድሮ ቢዝነስ ሞዴል አሁንም ጅምላ ተጫዋች ነን ፕራይም ሎኬሽኖች አሉ እኛ ከመቶ 120 ሜትር ካሬ በላይ ቤት አንሰራም። ብዙ ቤት እንሸጣለን ብለን ስናስብ ደግሞ እያንዳንዱ ቤት ላይ የምንጠብቀው ትርፍ ብዙ ፕሮፐርቲ ይዘን እንመጣለን እኛ ራሱ ገና ገበያው እናረጋገዋለን ሶ ይሄ እዚህ ሰክተር ውስጥ የገቡ ዩኖ በቃ ይሄ በሜትር ካሬ መቶ ሺ ብር ምናምን ሸጬ እንዲ እንዲያሄዳለው የሚለው ነገር አይ ቲንክ እሱ ጨዋታ አበቃለት ማለት አልፈልግም ግን አትሊስት ለጊዜው ቆሟል ከዛ ደግሞ የኢንዱስትሪ ዳይናሚክሱ አሁን ይቀያየራል አዳዲስ ፕሌየሮች እየመጡ ነው ቮሊም ፕሌየሮች ከአክሰስ ሌላም አንድ ሁለት የመጡ አሉ እና በቃ ኢንዱስትሪ ዳይናሚክስ ር ይሄ አንድ ፎቅ እንዲያርጌ እንዲያሰርቼ ኦር ብዙ ፎቅም ሆነ በዚህ ዋጋ እየሸጥኩ እንደዚህ እያረኩ ሄዳለው የሚለው ነገር አይ ቲንክ እሱ ቀን ያለፈ ይመስለኛል ግን አላውቅም የኢትዮጵያ ኢኮኖሚ ዘን ፕሮዲክትብል አይ ሃቭ ኦል ኢንፎርሜሽን ግን አሁን ካለኝ መረጃ አሁን ከሚገባኝ ነገር ኒር ፊቸር ቻለንጂንግ ሰክተር ግን ፎር ኮንሱመር አሪፍ ዲቨሎፐሮቹም እኮ ይከስራሉ በቃ ትርፋቸው ይቀንሳል ነው ትልቁ ቻለንጅ ንስን ባየር ንሲንግ ያ ባየር ካልመጣ ብዙ ነገር ስታክ ያደግ ይችላል አሁንም ሩም አለ ላይ አዳዲስ የቤት ፍላጎት ማ ሴግመንቱ ግፋቢል መቶ ሜትር ካሬ አፓርትመንት መ እንደመንግስት ከንደሚኒም ደህና ን ለስ ይ የእሱ ኮንስትራክሽን ኮስት 5ሳ ሺ በሜትር ካሬ ነው እሱን አትርፈህ በመቶ 0ሺህ ብር በሜትር ካሬ ይሸጣለሁ ብትል እንኳን መ ሜትር ካሬ አፓርትመንት በአስ ሚሊዮን ብር ትሸጣለህ ኮስትህ አምስት ሚሊዮን ብር ነው ክፍያ ፕሮግራም ከሰጥቅ 50 ችግሩ ሰፕላየሮቹ ማርኬቱ አልገባቸው ለሌለ ማርኬት እየገነቡ ነው እዚህ ጋር ግን በቃ እን የመንግስት ኮንዶሚኒየም ከተማ ውስጥ ያለው መቶ ሺህ በሜትር ካሪ አልፏል ምንድን ነው የሚነግረኝ በቃ ይህ ነው ገበያ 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 ነው የሚገዛነት ንደ እዛ ጋር ባህር የሆነ ገበያ አለ እዚህ ጋር ለሌለ ገበያ መረጃ ባለመኖሩ አንዱ አንዱን ተከትሎ እሱ 150 ሜትር ካር የሰራ እኔ 160 ሰራለሁ ሰምሃው የተሻለ ይመስላል ኖ ሶ ሰክተር ትልቅ ጥያቄ ምልክት ያለበት አሁን ለገዢ አሪፍ ነው ለተከራይ ለላዮቹ ጥሩ ነው የታችሁ እንዳለ ነው ጥሩ በጣም እሺ ሌላኛው በብዝነስ በቢዝነስ ስራና ጉዞ ላይ ብዙ ኢንተርፕነሮች ያው ከጊዜ ወደ ጊዜ እየተማሩ ይሆናል እኛም ቢዝነስ ላይ ያለ ነው ከአመት ወደ አመት እየተማርና የተመኔዳቸው ብዙ ነገሮች ይኖራሉ እና ኢፊካን ፒክ ባለፈው ኦልሞስት 30 ዓመት የሚሆን የቢዝነስ ጉዞ ውስጥ ያጋጠሙ ኪ ቻለንጆች እና ከዛ የተማርካቸው ለሰኖች ምንድን ናቸው እኔ ትላልቅ ከባድ ቻለንጆች ቁጥር ስፍር የለኝም የገጠሙኝ ከሁሉም አቅጣጫ እንድ ሜቢ እኔን የገጠሙኝ ብዙ ሰው ላይገጥመው ይችላል እንደ ምሳሌ ለማውራት አሁን ለምሳሌ እሺ እንደው ዝም ብሎ ቢ ምሳሌዎቹ ምክር ሊሆንም ላይሆኑም ይችላሉ በጣም ብዙ ድርጅቶች በቃ በምንም በማይታሰቡ ናቴ ተዘግተውብኛል አሁን ሃይላንድ ሃይላንድ ይሄ በቃ ይህን የወለደው ምንድን በቃ ከመሬት ተነስቶ ገቢዎች መጥቶ ሬትሮአክቲቭ ታክስ ካልኩሌት አድርጎ በዛን ጊዜ ሰላሳ ሚሊዮን ብር አሉ። ኬት ነው የምታመጣው ይሄንን በቃ አልተቻለም ተዘጋ እነ ሮያል ክራውን ምናምን ገበያው ስገባን ገባን ገቢያውን ተቆጣጠን የሆነ ላስቤ የማልችለው የሆነ ጦርነት ከመሬት በቃ ህገወጥ አክሰስ ካፒታል ከአክሰስ ሪል ጋር በተገናኘ አክሰስ ሪል ስቴት እንዴት ነው ችግር የገጠመው ማአት በቃ ሀምሳ ነገር ነው እንጂ አንድ ነገር ግን መሰረት ስለነበረው አሁንም አለ ዘመን ባንክ ጋር የገጠመኝ ነገር አለ ያው ነፈጥር ብየው አሁን በቃ ምኑም አይደለሁም ሮልደርም አለ አይደለሁም አሁን ለእናንተ ኦዲንስ ቅድም ያልኩት ነገር ነው ዝም ብሎ ያለ ምክንያት አሁን ተረጋግተን የምናይበት ጊዜ ነው ያልኩት ቢ ትልቁ ምክር የምሰጠው ብዙ ብዙ እኔም አንዳንድ የፈተነኝ ነገር ዩነ ቢዝነስ በራሱ በጣም ከባድ አስቸጋሪ ነገር ነው ብዙ ሪስክ አለው ሪስኮቹን እንድትሻገር ቀድመ ባታውቀው የሚረዳህ ካፕታል ነው እኛ ገር ብዙ ቢዝነስ እንደምንም ተፍጨርጭሮ ነው ምንምም የምታስፈልገዋል መሺን ከቻይና በር ካሽ ተገዝቶ ራሱ በኋላ የሚያስከፍልህ ዋጋ ምናምን ከዛ ልክ ስራ ትገባና ከየት እንደሚመጣ አታውቀውም የሆነ ችግር ፈተና ይመጣ ልክ እሱ ሲመጣ ሪዘርቭ የለህም ትወድቃለ ሶ በተቻለ መጠን የምናስበው የምናቅደው ነገር አለ ግን ሆኦረ ለዚህ ራሱ በቂ ገንዘብ የለም አውቃለሁ ግን የምመክረው ነገር በቃ የምሰራው ያቀድኩት ስራ ይሳካል ብያ ነው የመጣሁት ግን ባይሳካ ምንድን ነው የሚፈጠረው ከዚህ ራሴን ማዳን እችላለሁ ወይ ስራውን ማዳን ግን ወይም ደግሞ ይሄ ቢከስርም እችለዋለሁ ወይ ዩኖ ይሄ ፋይናንሲንጉ ላይ ሪስክ አለመውሰድ ግን ይሄ ትላይክ እንደ ምንድን ነው የሚያወራው ነው የምባለው ለምን እንኳን ፋይናንሲን ላይ ርስ ለመውሰድ ሪዘርቭ ለማያዝ ለመነሻም የለም ል ኢኮሲስተም ለስ ሞሮስ አለ ለማለት በሚያስቸግርበት ሁናቴ የኔ እንዳልኩ በጣም የተለያየ ምክንያት ነው ከአንዱ አንዱ ኬስ ችግሩ ሶርሱ ሁሉም የተለያየ ነው

ሞደሬት እና ወርስ ኬስ ሲናሪዮ መሀል ያለው ሲናሪዮ ምን እንደሆነ አስቀድሞ አስቦ አትሊስት ስዕሉን ስሎት አትሊስት ሳይኮሎጂካሊም ቢ ማቴሪያልም የሆነ ነገር ይሄ ነገር መሆን ሲጀምር ገና ከማለቁ በፊት የምታይበት በቃ ሪስክ አሰስመንት ኢን ሲዌሽን ወር ዩ ዶንት ኖ የማታውቀውን ሪስክ ለምን አሁን የማታየው አሁን የሌለ ነገ ይመጣል highly unpredictable environment, ቢዝነስ በፍጥረቱ ራሱ ፕሮብለማቲክ ሪስክ unpredictable, ይህን ስደራርበው ለዚህ ነው በቃ ዝም ብሎ የሚጨንቀኝ ለመምከርና እንደዚህ ያርጉ ለማለት አይዟችሁ ለማለት ብዙ ቢዝነሶችም ተጀምሮ ኤግዚት ያረካቸውም አሁንም እየሰሩ ያሉ አሉ ብዙ ድርሻ አላቸው የአገሪቷ ሁኔታ ፖሊሲ የተለያዩ ነው የኔም ድክመት ሁሉም እኮ ከውጭ አይደለም ከኔም ጋር ክፍተቶች አሉ አ ወደዛ ሊሄድ ነውና የኔ የምትላቸው ክፍተቶች ምን ነበሩ በአንተ በኩል ቀላል ነው ማነጀር ማኔጀር አይደለሁም እሺ እንዳልኩ ከፕሮፌሽናልነት መጣው አማካሪ ነኝ ስትራቴጂ አውጣ በለኝ ያንን እንዲበለኝ እንዲያበለኝ ነግረሃለሁ ግን ቁጭ ብሎ አንድ ተቋም እንዲያርጎ መምራት ልምዱም የለኝም ስራዬ ነው ብዬም አላስብም የእኔ ሚና በቃ አሁን የማረጋቸው ነገሮች ማክሮ ሌቨልስ ነው ያለውት ነገሮች ያለው ማቀናጀት ምንና ይሄ ነገር ቢከፈት ይሄ ቢሰራ ለምንድ እኔ የለመድኩት አንድም የእኛ የምናማከራቸው ድርጅት ባለቤት አይተና እናውቅም ቦርዱን ስራ አስኪያጁን ፕሮፌሽናሎች ናቸው ሶ ትቃጥራለ በቅድ መሰረት ስራውን ይሰራሉ ድርጅት ይመራሉ ኢትዮጵያ የለምሱ እኔ ደግሞ በቃ አሁን ገብቶኛል ሶ አሁን ምንም ነገር አልመራም ራሴ ግን ደግሞ አንዱም የሚቸግረኝ በፊትም እኮ በቃ አሉ የተባሉትን ሰዎች መርጭ ነው የምቀጥረው ከተማ ውስጥ ያን የቶፕ ሳለሪ ከፍላለን ሰራተኛ ማድረግ ያለብን እናረጋለን ቁጥጥር ኮሚቴ ሄድ ኦፊስ የሌለን አልነበረም የውጭ ሰዎች ጭምር ግን ራሴ ቁጭ ብዬ በቃ ግዥውንም ቸክ መፈረሙንም ሰፕላየር ጋር መደራደሩንም ምኑን ቁጭ ማድረግ ይኖርብኝ ነበር አልችልም አላረኩትም ለወደፊትም አላረገውም ስለዚህ መልሼ የድርጅት ስራ አስኪያጅ አልሆንም ኤክሰፕት ፎር ቢ አሁን ካህሊ ሆል ነው ምንም የለም አክሰስ ሪል ስቴት ለጊዜው በግሩ እስኪቆም ከዛ በኋላ ግን ወጣለው እና አንዱ ትልቁ ችግር እንደዚህ ቅድም የማወራ ፕሮብማቲክ ሲትዌሽን ሁሉ ሆኖ ከዛ እኔ ድርጅት ነው መራው መምራት ማለት ለእኔ ሪሊ እንደ ቦርድ ቸርማን ነኝ ሁሉ ስራ ድርጅት ሰራተኛ አለው ፋይናንስ ተቋም ነው አሉ የተባሉትን ሰዎች አርግ አሰራር ዘርግተናል እሱ ሜቢ አሁን ተቀይሯል ያኔ በነበር እንግዲህ ሞከርኩ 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 ብዙ ውጤታማ የሆነው በጣም ዘመን ነው እውነቱን ለመናገር እሱም አንድ ሲጀመር እኔ ራሴ እንደ እንደ ስራ አስኪያጆኜ ካስተመር ቤቱን ምኑን ተከልኩት ከዛ ደግሞ ሪ አርቺፍ ኦፕሬቲንግ ኦፊሰር መስላዊ ታውቁታላችሁ በቃ እሱ ስለነበረ ነው በቃ ከውጭ የመጣ ፕሮፌሽናል ሰው በቃ እና የእኔ ትልቁ ክፍተት ይሄ ነው ብፈልግ እንደ ማንም ቁጭ ብዬ አንዴ አርጌዋለሁ ያስቃቸዋል እንደው ኤክስትሪም ምሳሌ ልንገራቸው ሃይላንድ ሲተከል ፋብሪካው ምን ሲል በቃ ብዙ ነገር አለ ያስ ቃል እንደውም ስመጣ በቃ ግሚ ተ ቶፕ ፐርሰን ፉድ ን በቨሬጅ ውስጥ ማን ነው ያለው ከመንግስት አንድ ሰው መጣ በቃ ጠንካራ ቲም ቅጠር አላውቀውም ኮ ስድስት ሰራተኛ ያለው ድርጅት ነው ፕሮዳክሽን ማርኬቲንግ ፋይናንስ ፐርቸሲንግ ምን ሁሉ ቫይስ ፕሬዚደንቶች አሉ ስታፍ አለ ከዛ አንድ ዘመድ ያለ እዛ የሚሰራ ሁሌ እየመጣ አራት እየተዘረፍክ ነው ከዛ አንድ ቀን ሲጨንቀው እንደውም እን ጋሸር ሚያስ ይሄ ነገር አንተም አለህበት እንዲ አለኝ ለምን አሰማ አልኩት መረጃ አምጣ ኬብል ምን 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 የተገዛውን አሳየኝ በዛን ጊዜ ፕሮፎርማ ያመጣው በሜትር ካሬ ዘጠና ሳንቲም አንድ ብር ነው እኛ ስንገዛ ገዛ የከረምነው ሶስት ብር ነው በትልቅ በብዛት የሁሉ ግዢ ላይ እንዲህ አይነት ነገር ሳይ ልክ መረጃውን ሳገኝ ስራ አስኪያጁንና ሰባት አጠቃላይ ሲኒየር ማኔጅመንቱን ቢሮ ጠርቼ አስወጣው ከግቢ ለስድስት ወር ያንን ፋብሪካ ማነጅ አረኩት ቀንዛው ላለው ለምሳል በጣም ከቤት መሳይል ማታ ማለት ደግሞ ፋይናንሽል ክራይሲስ ላይ ነን ዘበኛውም አድቫንስ ይፈልግ ኔጋ ይመጣል ግዢ ሁሉ ሁሉ ነገር እንዲሆንኩኝ ማታ አንዳንዴ ያኔ ሃይላንድ እናመርታለን ሮያል ቶኒክ ኤጅ ምናምን እናመርታለን ሮያል ክራውን እናመርታለን ሀ አራት ሰዓት እንሰራለን ገበያው ጦፏል ሌሊት ስምንት ሰዓት ከቤት ተነስቼ ፋብሪካውን ለማየት ሄዳለው። ስገባ ፋብሪካው በሙሉ ካርቶኑን ዘርግተው ምናምን መሽኑን አጥፍተው ተኝተዋል ከሀላፊው ከምኑ ጅምር? ይሄ ቶኒኩ ተጠጥቶ ተጠጥቶ ጠርሙዙ በየቦታዋል በቃ ምናምን ምናምን ያን ማረጋግቶኝ አይደለም ግን ይቅርብኝ ሁሉ ነገር አላረገውም ያ ደግሞ ከኢትዮጵያ ጋር ፍት አያረግም ኖ ክ ምን ፈርሜ ምን ብዬ ምን በቃ አርጉ ብዬ ሄዳለሁ አሁን በኋላ ግን በቃ አይቻልም የእኔ ትልቁ የእኔ ድክመት እሱን አለማረጌ አለመፈለጌ እንደ ደግሞ እሱን የሚያደረግ ማምጣት አለመቻለ ሞክሬ አለው ያ አለ ያ ደግሞ ይቦረቡርሃል በቃ በጣም በብዙ መልኩ ስራው አይሰራ ሶሱ እውነቱን ለመናገር ችግር የገጠመኝ ቦታ እንደዛ ነው ገበያውም አሁን ለዛሬድ ለዛ እየሆነ ያለው እንጂ ብዙ ጊዜ የሁሉም ነገር ባለቤት ራን የሚያረግበት ብዝነስ ነው አሁን ላስ ቱ ዩርስ ኢቮልቭ እያደረገ ያለ ፖቴንሻል የሆነ የኮርፖሬት ስትራክቸሮች እየመጣ ነውያለ ገና ነው ብዙ ባለሙያዎች አሁን አሉ አሉ አሁ ነው አመለካከት ምንም እንዲ አሁን የዚች ሀገር ተስፋ ይሄ ወጣቱ ኔክስት ጀኔሬሽን ነው ብዙ የማየው ነገር አለ ድሉ ነው ያጣው ከአሊባባ ጋር የነበረ ነገር እንዴት ሆነ እሱ ብዙ አለ ሁሉ ነገር በስሎ ምን ብሎ ተከድኖ ውጭ ያለ ነገር ከነሱ በኩል የሚጠበቀው ትልቅ ኮንትሪቢሽን ተደርጓል አርቲፊል ኢንቴን ኢንስቲቱት ዳታ ሰንተሩን ኮንትሪቢዩት አድርጓል ከሁለቴ ሶስቴ ኤሞዩ በሚዲያ ላይ ተፈራርመናል ከእኛ የሚጠበቀ አሁን ቱ ክ ትልሽ የተወሰነ ሚሊዮን ዶላር አለ ቁጥሩ ያስቃል ትልቅም አይደለም በብር ኮሚትመንት አለን አብረው መስራት የሚፈልጉ ግን ከጊዜ ወደ ጊዜ ውጭ ምንዛሬ የለም በቃ የውጭ ሰዎችም ትንሽ እያናገርን ነው በሌላም በሌላም ቤሲክሊ ጎቱ ጎቱ ማርኬት ሎንች ለማድረግ የሚያስፈልገው ስራ ሁሉ ተሰርቶ ቁጭ ብሏል ቶታል ኢንቨስትመንት አማውንት እዚህ ጋር አሁን ከአሊባባ ብኩል የገባውም ከአርትፊሻልም ሀብለን አሁን እንደገና እንፍጠረው ብንል ከሰባ እስከ 8 ሚሊዮን ዶላር የሚፈጅ ነገር ነው አሁን ሎንች ለማድረጊያ ራሱ የሚፈልገው ባጀት አለ አትሊስት እሱን እናንተ ቻሉ አሉ እውነታቸውን ነው ዝም ብሎ በነጻ ፓርትነር መሆን የለም በሚያሳዝን ሁናቴ ይሄን የሚያክል አገር የሚቀይር ወር ቶኪንግ አባውት አሊባባ ክላውድ ፕላትፎርም ናት ጀስት ኢኮመርስ አሊፔ አሊፔ አሊባባ ኢኮመርስ ዌል ቶክ ማለት የነሱ ይሄ ካስተመር ሰርቪስ ፉሊ ኤአይ እነን ዌል ወርክ አለ ወር ኮላቦሬሽን አምስት ፕላትፎርም አንድ ላይ አንርድ ኦፍ ስቴት ኦፍ ርት ዳታ ሰንተር ኢምፕላስ ረዲ ቱ ጎ በቃ ሰባት ስምንት ወር በዚህ ነው ያለፈው በቃ ይሄንን ከኛ አንድናሟላ ይጠብቃሉ ከየት ይምጣ ሶ አይ ዶንት ነው ሀምኒ ፒፕል ዊፍ አሁንም ወር ወርኪንግ ት ዶላሩ ለምንድን ነው ያስፈልገው ዩፎረንካንስ ኢኒሽል ለእነሱ መሰጠት አለበት ዘ ሆል ቲም 2ያ 3ላሳ ምናምን ሰው መጥቶ ስድስት ወር እዚህ የሚቀመጥ ሽኑ ማለት ላይሰንሲንግ ፊዝ አሉ የተወሰኑ ል ፕላትፎርምስ እንዳለ በነጻ እኛ ምንም ኮንትሪት ሳናረግ መጡ ማለት ይ ዱ ድ ስ ሎካል ፓርትነር ይፈልጋሉ ት ስን ጋም ሶሱ ነው የምንጠብቀው እንጂ ትልቁ ኢንቨስትመንት የነሱ ነው ምን ያል ብር ነው ኢንቨስትመንቱ? ከእናንተ እንደሚያስፈልገው ብር አልፈልግም ዶላር ማለት ዶላር ቢያንስ በሚሊዮን የሚቆጠር ዶላር አለ እናወራለን ከሌላ አላወራልማፈላለግም የምችል ከሆነ በኋላ ላፈላለግ እሱን በርታበት በርታበት እንጂ በቃ የሚገርም ነገር ኮንስደንስ ሜቢ በሶስት በአራት ሳምንቴ የእነሱ የኢስተን ወስት አፍሪካ ማነጀር አለ የአሊባባ ቅድም ወደ ሰባት ተኩል ው ሄሎ ኤርሚያስ ብሎ ቴክስት አረገልኝ ዋትሳፕ እንደው ምን ደርሰሃል እንደው አፕዴት ወዲያው ደወልኩለት ነገርኩት እንዲ እንዲያ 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 ነኝ ኦኬ ያ ያ ያውቃሉ ሶ አለ ተጓቷል እሱ ፕሮጀክት ተግባራዊ ላይደረግ አይችልም አገር የሚቀይር ነገር ነው ቅድም ስለ ቴክኖሎጂ ኢንፍራስትራክቸር የማወረህ ይሄ ነው ት ል ሃ ር ን ኒግ እንድ እናደረገዋለን ግን በቃ የወቅቱ ሁናቴ ነው የሀብን ስሩ ያለዋትና በቢዝነስ በፐርሰናል በብዙ ነገር ክራይሲስ እንዴት ነው ማጅ የምታደረገው ዲፊልት አጋጣሚዎች እንዴት ነው የምታልፈው እናንትንህም ኢሞሽንህ ብዙ ጊዜ እንትን ነው ስቴብል ነው ግን ዲዩ እንደገና ቀላል ጥያቄ ይመስላል ይሄ ሰፊ ብዙ ነገር የሚያካትት ነገር ነው ፊዚካል ዳይመንሽን አለው ሳይኮሎጂካል ዳይመንሽን አለው ስ መንታል ሶፍትዌር ማይንሰት ሁሉ ነገር ይካተታል ር ባውት ት ሶ ክራይሲስ ማለት ምንድን ነው ለእኛ ክራይሲስ ማለት አንድ አደጋ መጥቶብናል ኦር አንድ ደግሞ የምንፈልገው ነገር ነው በጣም ትልቅ ቦታ ሰተነዋል ስለዚህ አስጨንቀናል ሶ ፐርስፔክቲቭ እኔ አሁን በሂደት በቃ ለምንም ነገር ያለኝ አመለካከት ከልኮ የሚያልፍ ነገር የለማየውት የእኔ ሀላፊነት አንደኛ ነገሮችን መረዳት ያልተረዳኸውን ነገር ትክክለኛ መፍትሄ መስጠት አትችልም ያ ማለት ከዛ ቦታ ራስህን ማውጣት አለብህ ዩ ሲ ፎረስት ጫካ ውስጥ ዛፍ እያየህ ምን ውስጥ እንዳ ሰው ያ ፐርስፐክቲቭ ይሰጠሃል ሁሌ ለእኔ ለብዝነ ሳይሆን ህይወቴ በአጠቃላይ እንደዛ ስለማየው በ ሶ ይሄ ክራይስስ መጥቷል ሶ ሲጀመር ቦታ የምሰጣው ነገር ከሆነ አቅም የፈቀደውን በተረጋጋ አይምሮ በስሜት ሳልነዳ መሆን ያለበት እንደሚሆን ተቀብዬ ያንን ደግሞ ዳይሬክት ማድረግ አቅም የፈቀደውን አረጋለሁ ከዛ በኋላ የሆነው ይሆናል የሚሞት ሰው የለም ሶ ቦታ አስቀምጥለታለሁ ኖ እንግሊዞች አንድ አባባል አላቸው ውች አይ ላይክ ቴምፐስት እነ ቲፖት ይላል ቲፖት የሻይ ጀበና ነች ቴምፐስት ማለት ደግሞ የስቶርም መጨረሻው ነው አውሎ ንፋሱ መብረቁ ዌቭ ውሃ ላይ ሆነህ ነው ያለም መጨረሻ ይመስላል አንድ ጀበና ሻይ ስትጥድና ስትከድ ነው እዚህ ውስጥ ከሆንክ የዓለም መጨረሻ ነው ተንፐስት ወተ ስታየው ሻይ እየፈላ ነው ልጠጣው ነው ሶ ነምበር ዋን ያ ሲሆን አይምሮህም ይሰራል ታገናዝባለህ በተረጋጋ መንፈስ ነው ምት በፍርሃትም አይደለም የማይሆን ነገር የምታደረገው ምናምን ነገር ሶ ንድ ውስጥ ይረጋጋል ሃፍ ገና ሲጀመር ይሄን ነገር ክራይስስ ብሎ ነገር ምንድን ነው እኔ በህይወቴ በጤና ይምጣ እንጂ ክራይሲስ የለም እኔን አይምሮ የሚያስተኝ አንድ ሁለተኛ ላልተዘጋጀህለት ክራይሲስ ራስህን አለማጋለጥ ሶ ቢዝነስ ስትገባ ለክራይስስ ራስህን አስበህ አዘጋጅተህ ይገጥመኛል ብለህ ነው የምትገባው በምትገባበት ስራ ደግሞ ምን አይነት ክራይስስ ሊሆን እንደሚችል ቀድመ ግን የማታውቀው ይመጣል ግን ትልቁ ነገር አንደኛ ሁሉን ነገር ዶን ፑት ኦል ያ ነገር ጠፋ ማለት ህይወትህ የሚጠፋ ከሆነ ኢትዝ አ ሶ ራስህን እንደዚ አይነት ሁኔታ ውስጥ አለ አንድ ነገር ከታመምክ በኋላ ከመታከም ላለመታመም መጠንቀቅ ክራይሲስ ላለመግባት ክራይሲስ ሲትዌሽኖች ከየት ሊመጡ ይችላሉ ለዚህ ነገር ዝግጁ ነኝ ፍቃደኛ ነኝ ሶ ፕሪቨንሽን አናውንስ ስ ወርት ፍለጋ ከመሄድ ሶ መጀመሪያው እሱ ነው በእኛም አባባል አለ ስትገባ ተጠንቀቅ ስትወጣ መውጣት እንድትችል ቀድሞ ነው የሚጀምረው እኔ ስገባባቸው ያልጠበኳች ግን አሁን አሁን የምገባባቸው ነገሮች ሁሉ የሆነ ቻለንጅ ክራይሲስ እንደሚኖር አውቃለሁ ግን አምረዲ አንድ አንደርስታንዲንግ ይሄ ነገር ሊመጣ እንደሚችል ሲመጣ ደግሞ ነገሩ ምንድን ነው ስሩ ምንድን ነው መፍትሄው ምንድን ነው ከላይ ሳይሆን ከስር ይሄን ማድረግ ይቻላል ወይ እንዴት ነው ከማጋር ነው ምንድን ነው ያለሁበትን ቦታ ግንዛቤ ማወቅ ያሉትን አማራጭ ማወቅ መቻል ምናምንና ዘሞር አሁን አሁን ክራይስስ ማኔጅመንት አቅሜ ከበፊቱ እውቀቱም ልምዱም ምኑም አለ ደግሞ አንዱን ስታልፍ ብዙ ተመሳሳይ ነገሮች አሉ ትለምደዋለህ ስሜቱም አይኖርህም ምናምን ነገር እና ር ግ ቱ ንክ ቅድም እንዳልኩ ጫካውን ማየት እንድ ደግሞ ስስተሚክ የሆነ ንኪንግ ምንም ለብቻው ቁጭ ያለ ይሄ ችግር ለብቻው አይደለም ስፓርት of ይሄን ምንድን ነው ኮዚ ያደረገው በቃ ዩ ነው ላይ መረጃ መኖር አለበት ግንዛቤ መኖር አለበት ከዛ ክሊር ንኪንግ መኖር አለበት ከዛ መፍትሄ ውጭህ ላይ ካለ አለ ከሌለ ማፈላለግ አለ ከሌለ ደግሞ ሎስ ሚኒማይዜሽን አለ ከዛ ደግሞ በቃ ከጥቅም ውጭ ከሆነ በቃ ቀብሮ መቀጠል ነው ወድቆ መነሳት ያለ ነው መውደቁን አልፈራውም ለመፍታት ሞክራለሁ እነሳለሁ ህይወቴን በሙሉ አንድ ነገር ላይ አላንጠለጥልም ክራይስስ ይመጣል ትልቁ ነገር ግን ኦኬ ኦፍ ዘ ሁሉ እንዳለ ሆኖ እንዴት ነው አይምሮይን ሳላት ነካም አልፈው እንዴት ነው በሰላም የምተኛው እንደ ስራ ሰራለሁ ብሎ ሰው ማበድ አለበት እንዴ ስራ ተበላሸ ብሎ ሰው ራሱን ይገላል ይኖ ያ ደግሞ አሁን እስካሁን በቃ የምናወራው ስለ ቢዝነስ ነው አጀንዳችን እሱ ስለሆነ ያሁሉ ምንም ትርጉም የለውም ትልቁ ትርጉም የኛ ማንነት የኖ የአካላዊ ብቃት ስትረስ አንድል የማድረግ ስትረስ እንዴት እንደምትቆጣጠር ፌር ኢሞሽንህን ራስህን መግዛት ማለት ያ ራሱን የቻለ ረጅም ጉዞ ነው ግን ልክ አሁን አንድ ትምህርት ተምረህ ተግባራዊ እንደምታደረገው ጂምናስቲክስ መማር ብትፈልግ ጊዜ ፈጃል ሰለጥልና ከዛ አሪፍ አየር ላይ መገለባበት ጀምራለን ራስን መግዛት እንደዛው ነው በሰውነትህ አይምሮህን አይምሮህን ሰውነትህን ምናምን አንድ ሲስተም ነው እኔ አሁን ኢሞሽኖችን ፉሊ ኮንትሮል ማድረግ እችላለሁ ነኒ አንድ ፍሬምወርኩ አለ ማይንሴቱ አለ አንደርስታንዲንጉ አለ ራሴን ማወቅ አለ ሲያስፈልግ ደግሞ ሲበዛ ፊዚክሊ በትንፋሽም ሆነ በምን አንድ ቀን እንቅልፍ አጥቻ አላውቅም አንድ ለምን ራሴ እንዴት አድርገ ማሰኛት እንዳለብኝ አውቃለሁ አይምሮ እንዴት እንደማጸዳው ምናምን ያ ትልቅ ብቃት ነው ሰውን ማስተማር የምፈልገው ዋና ቁም ነገር ይሄ ነው ይሄ የሚመጣ ዌብሳይት ምንም የማስበው አንዳንድ የማወራው ያን አረክ ማለት ስለ ቢዝነስ ምዳስ ሌላ ሁሉ ተራ ይሆናል ለምን ውጭ ያለው ነገር ለአንተ ትርጉም የለውም ውስጥ ነው ላይም ይመቻሃል ታችም ይመቻሃል ለትም ለምን አንተ ውስጥህ ያው ነው ማበድ መፈንጠዝ የለም ዲፕሬስ መሆን የለም በቃ አንተ ሁሉ ነገር ያው ነው ይመጣል ዳል ታየዋለ ታዛቢ ነው። አንተ ራስ ተዋና የሆነ ማለት ያ ማለት ግን በቃ ምንም ስሜት የለህም ምናምን ምናምን አይደለም በቃ ህይወቱ ሰላም ለመግዛት ያንን ማድረግ አለብህ ያ ደግሞ በህይወትህ እንዲያነት ከባድ ስራ የለም ዲስፕሊን ይፈልጋል ውሳኔ ይፈልጋል ግን ማንም ሰው ጀነቲክሊ ልዩነት አለን ሰው ሁሉ በተፈጥሮ ኢሞሽናል ሰው አለ በተፈጥሮ ረጅም አጭር ሰው ለምን አሁን ያናውቀዋለን ኢሞሽናችን የሚመጣበት አንድ የብሬናችን ፓርት አለች ትልቅ ከሆነ እሱ ፓርት በጣም ኢሞሽናል ለ ወደትክም ጠላህ ትንሽ የእኔ ትንሽ መሆን አለበት ያ ይሄ ዮር ማይንድ ፊር እንትን ያለው ዮር ፊር ምግድላ የሚሉት አለ ኢሞሽን ሴንተር ሌላም ብዙ ነገር ይሰራል And now they've studied, but I'm emotional so much that area of the brain tends to be large. I don't think mine is large. Okay. Maybe you have to really master the skill of calming yourself down. Self knowledge and self control mastery lie. You have to go an extra yard because you're emotionally handicapped, you're too emotional. Yeah. Much less. ለእኔ የህይወት ትልቁ አቺቭመንት እሱ ነው ሰክሰስ ይመጣል ይሄዳል ማቴሪያል ንግስ ከምጎ ምናምን ይሄ አብሮህ የሚዘልቅ ነው ሁሌ ንድ በቃ ት ንድ በቃ ትርጉም ያለው ነገር እሱ ነው እሱ ደግሞ ገንዘብ አይፈጭም ነው በቃ ያስጋል ግን ከገንዘብ በላይ አንድ ማወቅ ሁለት ዲስፕሊን ላይፍ ንላይፍ ኢንቨስት አታደረግበት የምታገኘው ነገር የለም ምግብም ሆነ ስራም ሆነ ኢቨን በቃ ደስታም ፍለጋ ከሆነ ወተ መጠጣት ካለብ ከሆነሄደ ገንዘብ አጥፍተ ምናምን እዛ ጊዜ አጥፍተም እሱ ልፋቱ ጤና ለመሆን ስፖርት መስራት አለብህ ከሁሉም በላይ የአይምሮህን ሰላም ለመግዛት ሰውነትህን በቃ ዩ ሃቱ ቴክ እሱ ሰላም ካልሆነ ይሄ ሰላም ሊሆን አይችልም አንድ ነው ሶ ፊዚካል ብሬንህን ሃርድዌሩን ቴኪንግ ኬር ኦፍ ዮርሰልፍ ማድረግ አለብህ ከዛ ትልቁ ነገር ሶፍትዌርህ ሃው ዩ ፕሮሰስ ኦል ዲ ኢንፎርሜሽን አፕግሬድ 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 አድርጎ እነን ዮር ማይንሰት ዮር አውትሎክ የኖ አንድ በጣም ደስ የሚለኝ ምሳሌ አለ ማይንሰት ምን ያህል ለውጥ እንዳለው ሶ ዩኖ አሁን እዚህ ክፍል ቁጭ ብንልና እኔ አሁን አንድ ቀይ መነጽር ባረግ የሁሉ ነገር ቀይ ሆኖ ነው የሚታየኝ አረንጓዴ መነጽር ባረግ አረንጓዴ ነው ጥቁር ካረኩ ጥቁር ነው ማይንሰታችን ያ ነው የምናየው የምንሰማው ነገር ሁሉ አንዳንድ ሰው ሮዝ ካለር ግላስዝ ይሉታል ፈረንጆች በቃ ይዞ ሁሉ ነገር አሪፍ ነው የሚመስለው ሌላ ደግሞ ይሄ ልም ያለ ጥቁር መነጽር ያደረጋለ ይሄንን ሮዝ ካለር ግላስዝ ያደረገ ሰውዬ ክራይስስ ውስጥ ሁሌ ሆፕ አለው እንዲያገ እንዲ ተነጎደ እንዲያርገ እንቅልፍ አያታ ያኛው ሰውዬ በደህና ሰላም ሁሉ ቤቱ ቁጭ ብሎ ሁሉ ነገር ተሟልቶ አረ በስማም ይሄ ቤት ሊፈርስ ነው ይማጥ ሶ ያንን መገንባት very very ያ ማለት በቃ ህይወት ሁሉ የምታየው እኔ ሁሉ ነገር እስር ቤት ጋር ብቻ ለምን አድቨንቸር እንዴ አጣጥሜው በቃ በሮስ ካለር ነው እንዴ አሪፍ ሰዎች አሉ እዚ እንዴ ምንት ነው ሶሻል ላይፉ ኮርስ አለ ምን አለ ማታ ምታዩ በቃ በጣም ደስ የማይሉ ነገሮች አሉ ግን እነሱን አላያቸው ምን ሌላ ደግሞ እዛ ገብቶ ራሱን መግደል የሚፈልጋለ የሚገልም አለ ከዚህ በላይ እንግዲህ ምን አለ ህይወትን አይደለ ማኔጅ ማድረግ ለእኔ ህይወት ውስጥ ትልቁ ጥበብ ይሄ ነው ራስን ማወቅ ራስን መግዛት በውጭ አለመነዳት ትልቁ አንዱ የሚጎዳን ነገር በቃ ወር ስታንዲንግ ፐርሰፕሽን ያሳብደናል ቦታ ቁጭ ዝም ብሎ ፌክ ሶፍት ይሄ ይ የድሮ የፕሪሚቲቭ ሶፍትዌርህን አንተ አፕግሬድ ማድረግ አለብህ ለዚህ ዓለም አይሰራም የታለሱን ሶፍትዌር በትምህርት ነው አሁን የማወራቸው ነገሮች ሁሉ አለ እና ላይክ በጣም ዲቴል ነገሮች አሉ ረ ብዙ ሰነድ ምን በቃ ትንሽ ትንሽ አውርቸዋለውን ከዚህ በፊት ግን በደንብ በሆነ መልኩ ቢቲ ኦንላይን በቃ ኔዛ ቤቴ ቁጭ ን የዚህ አለም እዚህ ቁጭ ብለን ከአለም ጋር ኮሚኒኬት እያደረግን ነው በቃ አይ ከን ዱ ስዘጋጅና በቃ እንደ ቀጣ ይሄ ነካ አርገምቶ ነገር አይደለም ማንም ሰው መማር ውሳኔው ካለ ሰም ናቹራል ሃንዲካፕ ከሌለ ሳምን ቱ ኢሞሽናል ኦር አላውቅም ሌላ ነገር ዳ አቨሬጅ ፐርሰን ትልቁ ፈተና መመኘቱ ሳይሆን ወስኖ ዲስፕሊኑን ገዝቶ መደረግ ያለበትን ማድረግ ኤቭሪዴይ ማይ ሩቲን ማይ ምን ሁሌ ጭንቅላትን ነ መስል ስፖርት ነው የሚገነበው አይደለም ኖሌጅ አለ መገንባት አለበት ሶፍትዌሩን አፕዴት ማድረግ አለብህ ዳታ መክተት አለብህ በጣም ብዙ ዳታ አለ ያ ስራ ነው ዝም ብሎ አይመጣም። ሰው ሀብታም ለመሆን ሀ አራት ሰዓት ይሰራል ወንጀል ይሰራል ይሰደዳል ምን ይላል ለምን ገንዘብን ቦታ ስለሰጠው እኮ ለቤት በቃ ምንም እንደዛ ግን ኤፈርት ይጠይቃል በተፈጥሮኛ ኤነርጂ ኮንሰርቭ የማድረግ ኔቸራችን እሱ ነው ሌዚ ፕል ኖ ዮር ቢፎር ምግብ ሰውነትህ ኤነርጂ ኮንሰርቭ ማድረግ ነው የማያስፈልግ ኤፈርት እንድታደረግ አይፈልግም ያንን ተረተህ በቃ ነገር ኢምፖርታንት እንደሆነ ካመንክበት ከወሰንክ ጊዜ ይፈጃል ትሬኒንግ ይፈልጋል ከዛ በኋላ ግን በቃ ታረገዋል እና ህይወቱ እስከዚ የበለጠ ነገር የለም እንዴት ነው የምትማረው አሁን ለምሳሌ ወይ ን ብዙ በስራ ማለም በትምህርት ማለም ብዙ ተምርሃል ከካሜራም በስተጀርባ ቅድም ብዙ ነገር እያወራን ነበርና አለህ ሊስቶች እነዚህ ነገሮች ላይ ትኩረት አድርጌ ማወቅ አለብኝ መማር አለብኝ ስትል ነበረ ቅድምና የመማር ፕሮሰስ ምን ይመስላል በተለይ አሁን ወይ አዲስ ኢንዱስትሪ ልትገባ ሊሆን ይችላል ብዙ ወደንሳችን ወጣቶች ስለሆኑ እንዴት ነው የመማር በተለይ ብዝነስ ላይ ሲኮን ደግሞ ከምናየው ከሌሎች ከሌሎች ነገሮችም እንማራለን እና እንዴት ነው ሰዎች ለስ አሁን ምሳሌ ለመስጠት ወይ ፕሮዳክሽን ካምፓኒ መጀመር ፈለግ ንበልና ምንድን ነው የመማር ሂደት የሚመስለው እንዴት ነው በአሁኑ ጊዜ እውነቱን ለመናገር ኮንሳልተንት ምንም አይፈልግም ዩጎ ኦንላይን ንድ ዩ ሰርች ይሄ ሰክተር ሪሰርች ሪፖርቶች ይኖራሉ ምን ይኖራሉ ግሎባ ዋትስ ጎንግ ን ሙሉ መረጃ እዛ ላይ ታያለህ ኢትዮጵያ ጋር ትመጣና ደግሞ ኦንላይን ባይኖርም ሰክተር ውስጥ ያሉት እኔ ሁሌ ከዚህ በፊት ያለ ስራ ከሆነ ምንም ነገር ጥናት ምንም አይደለም ስራ ውስጥ ያሉ ሰዎች ሁለት ሶስቱን ሂዶ በደንብ እንደው ነው ግልጽ ሆነው እንዲያወሩህ ተደርጎ በቃ እንደ ሜዳው ላይ እንዳለ ሰው ሊመክረህ የሚችል ሰው የለም ጥሩንም መጥፎንም ምን ማድረግ እንዳለብህ እንደሌለብህ ምናምን ግን ለእኔ አሁን ጀማሪ ስትሆንና እኔ ይህን ሁሉ ጊዜ አሳልፌ ኦልሞስት ያላየውት ሰክተር የለም ያላማከርኩት ያልሰራውት አይክን ቴከኒ ብዝነስ ላ ሊትራ አምስት ደቂቃ ውስጥ ፋንዳሜንታሊ ዩኖ ነው የሚቀያየረው ብዝነስ ገበያ አለው የለውም ነው የመጀመሪያው ጥያቄ ካለው ጎ ቱ ነክስት ከሌለው ዊስቶፕ ይሄ ገበያ ለምን ኖረ ማለት ይሄ ገበያ ክፍተት እዚህ ገበያ ውስጥ ያሉ ሰዎች ምን እያደረጉ ነው ለምንድን ነው ይሄ ክፍተት እዚህ ጋ የኖረው አምናት የሆን ስማርት ጋ ይብለህ አስብ አንተ የምታስበውን መቶ ሰው ያስበዋል ን ያልገቡት ብዙ ሰው ስለዚህ አያውቅም ወር አስቸጋሪ ነው ምንድን ነው አላውቅም ግን ዞሮ ዞሮ እኔ ብገባ እዚህ ውስጥ አሃ እንዴት ነው ተወዳዳሪ የመሆነው አሁን ያለው ሰርቪስን ፕሮዳክት አለ እዛ ካልቀየርኩ ለምንድን ነው የምገባው የቻለ ነገር ከዛ በኋላ ፕሮዳክሽኑ ቨር እሱን እንዴት ነው የማደርገው እዚህ ጋር ምን ችግር ሊገጥመኝ ይችላል ምን ያስፈልጋል ይሄ ነገር አለ ወይ ባለሙያ ጥሬቃ ምን መሽን አላውቅም ሁሉ አለ የለም ከሌለ እኔ ከየት ነው የማመጣው ይህን ሁሉ አርጌ ከነዚህ ሁሉ የተሻለ ጨዋታ ምንድን ነው ይዤ የምመጣው በተር ኳሊቲ፣ ለስ ፕራይስ በተር ማርኬቲንግ እነዚህን ሁሉ ነገሮች ትክክል መልስ ባይኖርም ይታያል ከዛ በኋላ ኦኬ ምን ያህል ገንዘብ ይፈልጋል ይሄ ቢገባ እንደ በየወሩ ምን ወጪ ያመጣል ምን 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 ወጪ ያለው እንደ ይሄ ነገር እንዲያዋጣ ቢያንስ በወር 40 ምን መስራት አለበት ይሄ ኖርማል ቢዝነስ ፕላን ውስጥ ገብተህ ታያለህ ፎርቹነትሊ አሁን ብዙ ነገር ኦንላይን ይገኛል ከዛ ደግሞ ሰዎች ሂዶ ማናገር እንድ ደግሞ በቃ ቁጭ ብሎ ቲፕክል ቢዝነስ ፕላን ወረቀት ላይ ሊስት እነዚህን ነገሮች ማሰብ አስ ዘ ራይት ሮንግ አንሰር ቢሆንም የተሻለ እድል የተሻለ ዝግጅት ነው ማለት ነው ሶ ለእኔ ዩ ሚን ኢትዮጵያ ውስጥ እስኪ ምን ያልገባውበት ሰክተር አለ በፊትም ምን ያላማከር በቃ ከግብርና ትላልቅ እርሻዎች ማኒፋክቸሪንግ ቢ አንድ አስር ፋብሪካ ፋይናንስ ኤንተርቴንመንት ቴክኖሎጂ ማይኒንግ አለሱ አሁንም ይመጣል ምናምንና ሶ ቤሲክ አሁን የማወራህ ነገር ሁሉንም እነዚህ መሰረታዊ ጥያቄዎች ናቸው

ያ ማለት ያው ሁሌ ማውራቸው ሩቲኖች ናቸው በየቀኑ ጠዋት እነሳለው ወል ሲጀመር ከማታ ነው የሚጀምረው አራት በጣም ከሄደ አራት ተኩል ከተቻለ ሶስት ተኩል አልጋ ውስጥ ነኝ ይሄ በጊዜ መተኛቱ በጣም ትርጉማ ሁሉም እንቅልፍ እኩል አይደለም ከሚድናይት በፊት የምተኛው እንቅልፍ ከምድናይት በኋላ ተኝተ እኩል ሰዓት ቢሆን ጥቅሙ እኩል አይደለም ራሱ የቻለ ሳይንስ አለው ስምንት ሰዓት መተኛት ግዴታ ነው ለምን ያ ማለት ሰውነቴ ራሱን የሚጠግንበት ሁላ ያወራውት ነገር ነው እሱ ሳይኖር በቃ ጤናቶንም ሲስተሙ አይሰራም እሱን አረጋለው ጨዋት ስትነሳ በ ተኝቶ ረክቶ ምን ብሎ ሳይንቀሳቀስ ሁሉ ነገር የኖ ሰውነትህ እንዲ ነው ብዙ ጽዳት የተደረገ ነገር አለ መውጣት ያለበት አንዱ ትንፋሽ ነው የመጀመሪያው ነገር ብርሃን ማየት ትንፋሽ ሀያ ደቂቃ ትንፋሽ ኦክሲጅን ካርቦን ዳይኦክሳይድ ይወጣል ከዛ ስፖርት እንቅስቃሴ ይሄ ሁሉ ከሰውነቴ በላይ ላይምሮ የወሳኝ ነው የደም እንቅስቃሴ የኦክሲጅን እንቅስቃሴ 25ርቱ እዚህ ነው የሚፈለገው ካላረክለት ከዛ ያው ስራ ምናምን ኮልት ሻወር በቀን አንዴ መብላት ሰውነትህን እንዲህ የምታደርገው ያህል እውቀት ሁ መሸመት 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 የሚያስደስተኝ ነገር እኔ ሁሌ አዲስ ነገር መማር ማየት ነው ኢትዮጵያ የሚያመጣኝ እሱ ነው በቃ ያንን አሁን ደግሞ በቃ ነፃ ነው ለወደፊት እኮ ትምህርት እንዳለ በቃ ስጎንትቢ ይ አንተን አውቆ አንተ ከምትሰራው አይቶ ለአንተ የሚሆን ስቴፕ ባይ ስቴፕ ትምህርት ይሰጠሃል የምን አስተማሪ ነው ቤትህ ቁጭ ብለህ በነፃ ሶ በቃ አፕግሬድ ማድረግ ትችላለህ አመለካከትህን በቃ እውቀት መገንባት መገንባት የሁሉ ነገር ኖሌጅ እነን ቱ አክት ከሁሉም በላይ ጊዜ የማጠፋው ኢንቨስት የማደረገው ምሰራው እዛ ላይ ነው የእሱ ውጤት ይሄ ነው አይምሮዬም ያን ሁሉ ዳታ ይዞ ገና በደንብ ይሰራል የሚረሳው ነገር የለም ብዙ ነገር ያገናኛል ሰውነቴ ደግሞ ፉል ፉሎ ኤነርጂ በቃ ተንቀሳቀስ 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 ነው የሚለኝ የስንፍና ስሜት የለም ለምን መኪናውን እኔ በደንብ ማርሽ እየቀያየርኩ ምናምን እየነዳሁት ነው በዜሮ እየተንከባለልኩ አይደለም ዊ ሃ ቱ ስቶ ንግ ሪዋርድ ን ለርን ቱ ለቭ ፕሮስ ፕሮስ ሪዋርድ አሁን እኔ ስፖርት ሰራ አይ ኢንጆይ ወርኪንግ አውት ኦኬ መስለ ያደገ ምናምን ምናምን i miss working out. i love working out. i've taught to teach myself to love to fast. look at me. what i trained it. so, business momokar. we have to learn to love the process, even if it's failure. then you can never lose. And then you really make an effort, because you're focusing on the effort. you have to learn to love effort and struggle. You know the sense of achievement of making the effort, not the result. So ihehe it's all mindset. Manamen, ትልቁ ስራ ይሆናል ብ የማስበው ይሄ ነው ግን በጣም ፓወርፉል ነገር ነው ያነሳው ዲንክ ያ ከሆነ ውጤቱ ወይም ድል በጣም ከፍተኛ ነው ፕሮሰሱም እውነት ነው ደስታ የተሞላው ነው በውጤቱ ቤዝ ያደረገ ነገር ግን መንገዱም ፌክ ነው ሞስት ላይክ ውጤቱም ደግሞ በጣም ዝቅተኛ ይሄ ሳይንስ አለው ቢሃይንድ ት እሺ ላውራ ስለምን አብዛኛ የማወራው ነገር የሆነ ዝም ብሎ መሰለኝ ሳይሆን ሶ ዩኖ ተስ እነዚህ ልጆች ገና ፕሪስኩል ኤሌመንትሪ ስኩል ምናምን ያሉ እና እስከዛሬ ያለው ሞዴል ሁሉም ለወላጅ እንደውም ለልጆቻችሁ አንደኛ እንድትወጣ አንደኛ ካልወጣህ አንደኛ መውጣት አለብህ ሲባሉ ልጆች ከኪንደርጋርደን ነው ያያቸው ቤተሰባቸው የሚወዳቸው ይኖ በቃ የሚፈለገው የሚፈልጉት ውጤቱን ነው ያን ውጤት ለማግኘት ሌልቴክ ኒ ሾርትካት እዚህ ላይ ነው ይሄ ሳይሆን ደግሞ ደገ ዲስፖንት በግሬድ በምን በብዙ ነገር ሌላ ግሩፕ ጆኒ ር ር አንድም ቀን ስለውጤቱ እነዛ ልጆች አሁን ውጤቱ ላይ ስለሆነ ሪዎርድ የሚሰጣቸው ይታገላሉ ይሞክራሉ ውጤታቸው ትምህርትም ላይ ስፖርትም ላይ ምንም ላይ ከነዚህ የትናየት ሶስ baka You know, you learn to enjoy the process, the effort, and then you get into it. With that life, because the target here it's such chore I'm a rock to grow with that life. Now, as the life hones, but because you know, energy and motivation. Yes, I hold the most fat word, but now I have none. Don't back up. Yeah, no, So it's a critical mindset that cuts across everything. ይሄ ይሄ ማለት ነው እንግዲህ መነጽርህን ማስተካከል ዮር ሶፍትዌር ስንጀምርኛ መቶ ሺዎች እንቀርጻለን ብለን ነው ኖማረዋት አንድ ሰውየ አንድ ሚሊዮን ሰውየው ያንን ጉዞ ኢንጆይ እናደረጋለን እንማራለን መማሩ ፕሮሱ ለእኛ እንዲህ ስትሰራው ደግሞ ትጥራለህ ምንትላለህ በሂደት ሁሌ ቻለንጅ እንዳለ ደግሞ ዝ ሎንግ ዝ ዎኪንግ የወደቀ ገንዘብም ታገኛለህ ያላሰብከው ነገር ይመጣል ያላሰብከው ቦታ ይወስድሃል ከልብህ ደግሞ ለንንጆት እንዳልኩ ስፖርት በቃ ትልቅ ምስ አብዛኛው ሰው ስፖርት እንደ ቅጣት ኪሎ ለመቀነስ ኦር ምናምን ለመሆን መክፈል ያለበት ዋጋ ለእኔ ደግሞ ስፖርት ማለት ሰው ጥሬ ስጋ አይወደልም። የለም ወር ቢራ ወር ውስኪ ወይ ይሄ የሱን ነጥፍ እጥፍ እጥፍ ደስታ ይሰጠኛል ስለዚህ ብዙ ሰራዋለሁ በደንብ ሰራዋለሁ ስለ ውጤቱ ውጤቱ ግን በቃ ሳላስበው ራሱ ይመጣል ስላበላልም ስለሁሉም ስለ ነገር ማለት ንድ ኢት ሜክስ ላይፍ ጠብምንም አላቁም እኔ ራሴ ዩ ነው እኔ ብዙ ህይወት ኖር ያለው ገና አሁን የዛሬ አምስት ዓመት አሁን አሁን የማወራህ ነገሮች አሉ ኢትዮጵያስ እዚህ ክ ምንምን እነሱን ሰራቸዋለው አንጆይት ፐርስ አላም አለኝ ለዛ መከፈል ያለበት እንከፍላለው ስለማምንበት ሰት ንግ ትልቅ ለውጥ ያመጣሉ ብዬ ስለማስብ ዛ በኋላ ግን ከዚህ ዓለም በቃ ከቢዝነስ ዓለም ወጥች አሁን የምልህ ላይ ፐርሰናል ዲቨሎፕመንት ምን ላይ ራሴን ደግሞ የድረስ ደግሞ በቃ ከውስጥ አሁን የውጭ በቃ እውነትን ምልህ የሆነ ቦታ እጃይ ሜዲቴት ፎር ምናምን የውስጥ ጉዞ ያንን መገንባት ምናምን በቃ ፐርሰናል ዲቨሎፕመንት ላይ ነኝ ንድ ያንን ሼር ማድረግ እውነቱን ለመናገር አሁን እኔ ብዝነስ የምሰራበት የህይወት ስቴጅ አልፏል በቃ መቀጠል አለብኝ ማደግ አለብኝ አሁን እዚህ ጋር ግን ከቢዝነስ ያለፈ ነገር እየሰራው ነው ይህም ይሰራል ከዛ በኋላ በቃ ከዛ ወደ ውስጥ ነው ደግሞ የማያልቅ እድገት እንደን ኦፍኮርስ አለም እየተቀየረ ነው ቴክኖሎጂ ምን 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 ከኢትዮጵያ ውጭም ደግሞ ማስባቸው ነገሮች አሉ በኢትዮጵያ ተወስኝ የምቀርበት ምክንያት የለም ለእና ገና ደግሞ ያው እንግዲህ የእናንተንም ትውልድ እናንተ ከበረታችሁ አብራችሁን ትጓዛላችሁ ገና በጣም ረጅም መንገድ ስለሆነ የማስበው ገና ብዙ ህይወት ይጠብቀኛል ብዬ አስባለው ያ እድሌ ከሆነ የተፈቀደልኝ መንገድ ከሆነ ካልሆነ ደግሞ ነገም ከቆመ ደግሞ ምንም አይደለም መቀበል ነው ግን እንዳልኩህ ነው ዩጎ ዳውን ሹቲንግ አላለ እጅ አትሰጥም ዩኒቨርሲቲ ጨርሰው ስራ እየፈለጉ ያሉ ሃይ ስኩል ወድቀው ስራ እየፈለጉ ያሉ ሰዎች አሉ እና ስራ እስኪያገኙ ምን ላይ ትኩረት ቢያደረጉ ይሻላል አበቃ ይሄ አሁን ወርቃማ ጊዜ ነው ኦንላይን ኢንትረስት የሚያደርጋቸውን ነገር ራሳቸውን እንዴት እንትን እንደሚሉ የመከራ ጊዜ እንዴት እንደሚታለፍ ማንበብ አሁን የምልህን ራሳቸውን መገንባት መጾም ማከለከለው ስፖርት መስራት ማከለከለው ኦንላይን ገብቶ ማንበብ ይሄ ሁሉ ሀብት ነው የምትገነባው መሰረት ነው የምትገነባው ሁናቴዎች ሲቀየሩ በቃ ዩኖ በጣም በተቻለ መጠን ሌላ ሀገር እንደዚህ ወጣት ምንድ ነው የሚሰራው ምናምን በትንሹ የሆነ ነገር መጀመር ካለብህ አለመናቅ አቅም በፈቀደው የሆነ ነገር ወጥቶ መግባት ከትንሽ ጀምሮ መገንባት ዩኖ አንድ ፎርሚላ የለም ሁሉም እንደ አካባቢው እንደ ሁናቴው ምን ይለያያል እና በቃ የሆነ ሌላ ቢቀር ስፖርት መስራት እንቅስቃሴ ህይወቱን ይቀይረዋል እሱን የሚከለክለው የለም ምናምን ነገርና አቅም የፈቀደውን ነገር ትልቁ ነገር እንደ ሰው እኛ ምንድን ነው ህይወት ውስጥ ትርጉሙ ር ኢሞሽናል ቢንግስ ሁሉ ነገር ስለ ኢሞሽን ነው አንድ ነገር ለምንድ ነው ደስ እንዲለን ገንዘብ ለምን ደስ እንዲለን ምግብ ለምን ለሰርቫይቭል ምን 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 ዝም ብለ ቁጭ ያለምንም መደሰት ትችላለን መድቴት ማድረግ ራስን ማወቅ በቃ ያንን ተለማምደህ አንብበህ ስለሱ አውቀህ ምናምን ነው የምታደረገው እና እንዳልኩ ነው ይሄ ወርነ ስቶርም ስቶርሙን ማሳለፍ ያስፈ እዛ መሀል ግን ራስን መገንባት አለ ለሚመጣው ቀን ራስን ዝግጁ አድርጎ እውቀት ገንብቶ ራስን ገንብቶ ከሁሉ ነገር በላይ ደግሞ በቃ እነዚህን ነገሮች በማድረግ ወቅቱን በመረዳት ከአሁን ካለው ነገር ወጥቶ ይሄ የሚያልፍ ነገር ነው እስከዛ ቆይ አትሊስት ማድረግ የምችለውን ራሴ ላይ ውጭ ብቻ አይደለም ከሆነ እኮ አንድ ሰው እንዳልኩ ነው እኔ አሁን የሆነ ሞነስተሪ ጋር ብቻ አንድ ዓመት ብቀመጥ ምንም ማለት ምንም መቴሪያል ነገር ሳይኖር እየጾም ምን እያልኩ ምናምን መድቴት እያረኩ እሱ ገንዘብ ይጠይቃል አይጠይቅም ከዛ ውስጥ ደግሞ የተሻለ ሰውኘ ነው የምወጣው ፍሬምወርካችንን ማድረግ ሰክሰስ ሰክሰስ ኖት ናው ኖት እንደውም ሞር ይሄ የውጭ ነገር አይዋንት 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 ምናምን የሚለውን ነገር ሳጠፋ በቃ ፕሬሸር ይጠፋል ኢነር ምናምን እ ሰፊ ቶፒክ ነው ለሁሉም አይሰራም ወደ ውስጥ ራሱን የቻለ ትልቅ አለም አለ እውነተኛ ማንነታችን እዛ ውስጥ ነው ሰላማችን ደስታችን እዛ ውስጥ ነው እሱን አመለካከታችን ብናስተካከል ዛሬ ዛሬ በቃ ነገር የእስር ቤት ማዕከላዊ በቃ ከሀያ ምናምን ሰው ጋር እየተኛው ምናምን ምናምን በቃ ብዙ ነገር እያየው አሁን ያለኝ ስሜት ውስጥ ነኝ ያለሁት አሁን እንደውም እንዲህ አወራለሁ አስተምራለሁ ምንላለሁ እስር ቤት ሁሉም እኩል ነው ገንዘብ የለም ማድረግ የለም ምን የለም የት ነው ሁሉ ነገር ውስጥ ነው ከውጭ የምትፈልገው ነገር ሁሉ ውስጥህን ለማስተካከል ነው እሱ ላይ ነው ደስታ እጅህ ላይ ነው ሁሉም የምክረው ለጊዜው ይሄ ነው ደስታ ብቻ ሲሆን ራስን ገንባ ያ ሁሉ ውጭ ወተር ሮጠ ብዝነሱ ምን መጣ ምን ለማግኘት ሰላም እና ደስታ እጅህ ላይ አለ ዛሬ ዛሬ እድሜ ሰው ለመጨመር ፈልገው ብዙ ጊዜ ወጣ ስትሆን እና አብዛኛው ሰው ላይፍ ላይ የሆነ ፕላይ ቡክ ይፈልጋል በቃ ነው ስ ሮድ እንደዚህ አድርገ ህይወት ላይ ስኬታማትሆን መሆን እና ላይክ ያ የለም ሊኖርም አይችልም ብዙ ጊዜ ግን የሆነ ም የሆነ አክሽን ላይ መግባት ነው ዋናው በተለይ አክሽን ላይ በመግባት ነው ዶ ወደ ትክክለኛው መንገድ ትሄዳለ ወይም ያ ነገር ሳይ መች ቀርቶ መንገድ ትቀይራለ ወይም ዛ ላይ ቢልድ ፕ ያረግ ትሄዳለ ፕሮባብሊ ግን ኢምፖርታንት የሚሆነው ኤንቫይሮንመንት ነው በተለይ ደግሞ በጣም ፕሪ ፕሬር የሚበዛበት እድሜ እንደ ሶሳይቲም እንደዛ ነው ፕሪ ፕሬፕሰር ያለበት ሶሳይቲ ነው ያለበት ኤንቫይሮንመንት በጣም ኢምፖርታንት ነው ን ያንን ፊገርውት እንዲያረግ ሰው ሊያግዘው ይችላል እንደም ጥሩ አነሳ ደግሞ ያለህበት ላይፍ ስቴጅ አንተ ራስህ እስከሆንክ ሌላ ሰው ሀላፊነትስ ነው ትዳር ልጅ ከሌለህ ቅድም የማወራህ ነገር መቶ ፐርሰንት ዶበል ግን ኦኬ ኖት ኢምፖስብል ኮምፕሊኬት ያደርገዋል አሁን የሌላ ሰው ህይወት ያንተ ሀላፊነት ላይ ሲኖር አሁን ፕሬሸር አለ ለራስ መንገድ ላይ ማደር ትችላለ ሶ ፖንቱ ቅድምም በቢዝነስ ያነሳውት ነው መሆን የሌለብህ ውስጥ ራስህን ቀድመህም አትክተት ቢሶ ያለው አያለው አሁን በአሁኑ ጊዜ ልጅ ወልዶ ማሳደግ ማለት በሁሉ መልኩ ምን አይነት ፈተና እንደሆነ ይገባኛል ከገንዘቡ ከጊዜው ከልጆች ምን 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 እንድ ከዛ ደግሞ ካለው ሁሉ ነገር አንተ ይህንን ሰፖርት የማድረግ ሀላፊነት ካለብህ ዎ አይ ፊል ሶሪ ከባድ ነው ለምን አሁን የምለው ነገር እንዳለ ሆኖ ራስን መግዛት ምን ማለት ግን እንደ ሰው አሁን ልጅህ ቤተሰብህ ምናምን መርዳት ኖሮብህ መርዳት ሲያቅትህ ያ ከባድ ነው እነሱንም እንደዚህ እንደዚህ አድርጉ ብለህ ልትላቸው እንደዚህ አይነት ሁናቴ ላይ ላሉ ሰዎች አይ ሪሊ ግን እንደዛም ሆኖ ኤንድ በሽታ ካልመጣ በልቶ መኖር እስከተቻለ ሁሉም ያልፋል ቤተሰብም ጋር ሆነ ልጅም ጋር ሆነ ሁሉም በብዙ ይፈተናል ማች ሃርደር ቤተሰብ ይዘ ግን የምለው ነገር አሁንም እንደዛ ነው ቤተሰብህም እዛው ጉዞ ውስጥ መክተት አለብህ ያ ማለት በቃ ህይወትን ተቆጣጠርካት ብዙ ጊዜ ጭንቀት በቃ የምንመኘው የምንፈልገው ነገር ነው ሶ ያን ላይ መጠንቀቅ ለምን ይቻላል አይቻልም ግን ነምበር ዋን እኔን ልፈልግ ቅድም ያልኩትን ነገር እናርክ ሌላ ቦታውን ይዛ ቀላል አይደለም አሁን ሳውራው ግን እኔ እንግዲህ እድሜ ልኬን ወስዶብኝ እዛ ደርሻለሁ ያንን ጉዞ መጀመርና ያንን ጉዞ መታገልና በቃ ኤርሚያስን አልፈዋለሁ ብሎ መታገል ያንን ሙከራ ላርግ ማለት በቃ ታስ እንድ በቃ መንገድ ገባህ ማለት ነው አንዱ ትልቁ አሁን ያለንበት ውጤት አሆል ካንትሪ አንደር ሳይኮሎጂካል ስትረስ ወጣቱ ኖት ግሎባ የእኛ ደግሞ የባሰበት ለነሱ ለነሱ ሳምሃው ይህን ኮሚ ነው እንትን ማረገ ፈ ትልቁ ነገር ያልፋል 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 ያንን እንደምንም ማሳለፍ ነው ከዛ ጥሩ ቀን ይመጣል ሁሌ በቃ ህይወት ውስጥ ያለ ነው ስትኖር የምት የሚገባህ ነገር ነው የንጉሱ ጊዜ ደርግ ጊዜ የነበረው በታሪክ ታውቁታላችሁ ያጨለማ ዘፈን ዘመን ያ ሁሉ ያለቀ ወጣት ተረሩ ቤተሰብ ልጁን ለማውጣት የነበረው አቢውስ ምን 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 ማንም ያን ጊዜ በቃ ነ ወድቆ የቀሩ ራሱን እንዲ እንዳያደረገ ያ ሁሉ አለፈ ሌላ ጊዜ መጣ ያም አለፈ አለም ላይ በሙሉ ጦርነት ይመጣል ራት ምን በቃ ያልፋ እና እዚህ መሀል አለመጥፋት ነው እንደምንም ራስን ቅድም እንዳልኩት you ተስፋ ትልቅ ነገር ነው ይለወጣል ሌላ ቀን ይመጣል ማለት ተስፋ አለ ያንን ማሰብ ካቃተህ ያኔ ነው ሰው ራሱን የሚያጠፋው ዲፕሬሽን የሚገባው ለምን ጫካ ውስጥ ሆኖ ጨለማው ነው የሚታየው ከላይ ኮ ሌላ ብዙ ነገር እንዳለ ሁሉ ነገር እንደሚያልፍ ያን ግንዛቤ መያዝ ከቻለን የሆነ

ንሱ ዳት ጉድ እሹ ቫሉ አድድ ፐብሊክ ሰርቪስ በደንብ ጥሩ ባለሙያ አምጥቶ አድረስ ማድረግ ስፐ በኢትዮጵያ ኮንተስ ትልቅ ለሁሉም አሁን እኮ ጭንቁ ጀስት ስራ ያለውም ነው ላይ ነው በጣም እርሚያስ እናመሰግናለን ብዙ ተምረናል እና በቅዶችህን እንዲሳኩልህን መኛለን የሆነ ደረጃ ደርሰው ደግሞ በሆነ ጊዜ የምናወራ ይሆናል በጣም ነው መሰግነው ኖ ን ማይ ፕር አንጆይ ድ ከዚህም የበለጠ ወጣት ሆነ ልና ፈልግ ለምንድን ነው የምትስቀው አላመንከኝም ማለት ነው ዛት አሁንም ግን እሺ አሁን የዛሬ ቪዲዮ ምናምን አለ አይደለም

እስካሁን ካረኩትም በላይ የበለጠ መስራት አለብኝ ይ ስለተመኘውት አይሆንም እውነት ነው ጉዞውን ወደዋለው በደንብ ሞክረዋለው ውጤቱን አብረ እናያለንእናንተ ሽበታብታችሁ እንዳጠበቅቻለንጅ ደግሞ ለእናንተ እሱ ነው እያካን ያየ እንማራለን ግን ሽበት እንዳታወጣ ሽበት ካወጣን ደግሞ እንማራለን ገና ናችሁ ለሱ እንኳን መሪዎች የዛሬ ፕሮግራማችን ይህንን ይመስላል